Italiano, Italiano,
Kaliuna liu eso eso liu now liu eso liu now liu nafse wede heya amla tetama nafse Gavana hati gamasa, amatachini Jesus antena. Ilani gavana hata klara la vena vere vere degle dele bosha kataya. Ilani gavana dilara la bravena manta klara la vere. Jesus, Jesus. Foire cow, yell Peter Swal. Aun legita me lo menker twal. Be dem de me gen asil kuti. Beso evil cal, yes, he moment. Be in a pere and a zibazu. Miago my delem, yes, he mawazu. Yisicharis melawlela le getaliyuna yemazamrein esuliyuna liyu esuliyuna liyu getaliyuna liyu getaliyuna esuliyuna Esuliyuna liyu Foyer a cow, yell a peter swal. A legita, me lo minker twal. Be ye dem de make an assel goche. Beso evil ka, yes, a moment. Be ye in a parend a zibazu. Me a go my delem, yes, a moment. Yisicharis melawli lale getali yune uye miazemre esuli yuno liu esuli yuno au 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 getali yuno liu stichoch kafi baluna Ketali yun, leni li yunu yemtulu. Esuli yuno, liu. Esuli yun, geita. Ketali yuno, liu. Ketali yuno, liu. Esuli yuno, esuli yuno, liu. Esuliyuna, ketali yuna, liyu, esuliyuna, esuliyuna.
ጌታ ልዩ ነው ልዩ ጌታ ልዩ ነው እሱ ልዩ ነው ልዩ እሱ ልዩ ነው ልዩ ጌታችን ልዩ ነው ጌታ ልዩ ነው ልዩ ጌታ ልዩ ነው እሱ ልዩ ነው ልዩ እሱ ልዩ ነው ሻካታ ያብራጋታ ካታላላ ብራዲጋ ጌታ ልዩ ነው ልዩ ጌታ ልዩ ነው ልዩ ነው እሱ ልዩ ነው ልዩ እሱ ልዩ ነው ሸካታ እስቲ አውሩት ይሄን ጌታ አንተ ለኔ ልዩ ነህ የባራዲ ጋቦ ሸካታ ካፋያ ኢላሪና ናፋ ሸካቲ ያደበረ አንተ ልዩ ነህ አንተ ልዩ አንተ ኢላባራዲያ ላላባሻ ኢየሱስ አንተ ልዩ ነህ አላገኘንም አንተንም ይመስል አንተንም ይመስል ፈልገን አላገኘንም አንተ ልዩ ነህ አባ ላ ጃና ቬና ማዳዲ ጋላላላ ባሻ ካታ ያ ብራደላላላ ባራዲ ያባስ አንተ ልዩ ነህ አንተ ልዩ ነህ ኢየሱስ አንተ ልዩ ነህ አንተንም ይመስል ስለሌለ we glorify your holy name father
አንተ ልዩነ ደግመን ብንደጋግ ከዚህ በላይ ብናወድስ እግዚአብሔር ኤላቫሽ አታዳድ ያላራል አረ ሱልዩነ አረ ጌታ ልዩነ የምናመልከው አምላክ ልዩነ እሱ ልዩነ ጌታ ልዩነ እሱ ልዩ አምላካችን ልዩ ከብዙዎች አንድ አይደለም ኤላቫሻካታካ ያባራዲግላላላባያ ከሆኑት መካከለ አይደለም ብቸኛ ነው ብቸኛ ነው አወየ ወየ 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 ላቬና ሽካቶ ያባራዲጋ አንተ ልዩ ነህ አባ አንተ ልዩ ነህ አንተ ልዩ ነህ አንተ ልዩ ነህ ኢላቫና ሀዲጋ ባሳካታካያ ውሻሃሪጋ ዲጋላባዬ ኤለበረዲጋ ባሻካታያ ወባያ ባያ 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 እሱ ልዩ ነው አረ እሱ ልዩ ነው ሊቫና ሀዲጋ ባሳካታያ ፋዘር ዩ አር ሂር አባላዲጋ ባሻካታያ አንተ ልዩ ነህ አንተ ልዩ ነህ አንተ ልዩ ነህ አንተ ልዩ ነህ ኢላባሻካታያ ውብራካና ሀዲጋ ባሻካቴ Father, I'm telling you, I'm telling you. Oh, yeah. Jesus. I'm telling you, I'm telling you. I'm telling you, I'm telling you. He is here. He is here. He is here. He is here. Ela hado gavana hasika takabaya shi hado vana hadiga bassa kabzuoch mekakala alayenehu anta bichenya ne you're not one of them you're the only one ela diga bashakata ya bahada I'm telling you ne mela vana shekata paradi ala baradololobos oba ya baradi galara la bradi galara la bragaradi lara la bashe baradia Ula mahadi gaba shekataya Ebra kalari larala bradi glarala baye Ola vena mahadi gaba shakatakaya Ebe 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 ebos Yesus Degmei Degmei Sibi Bawe Se
ስለዚህ እንደዚህ ይበሉት እሱ ልዩ ነው ልዩ እሱ ልዩ ነው ልዩ ጌታ ልዩ ነው ልዩ ጌታ ልዩ ነው ልዩ እስቲ ጉባኤው ብቻውን እሱ ልዩ ነው ይበል እሱ ልዩ ነው እሱ ልዩ ነው ልዩ ጌታ ጌታ ልዩ ነው ልዩ ሆኖ ስላየ ነው ሃሌሉያ ጌታ ልዩ ነው ልዩ እሱ ልዩ ነው እሱ ልዩ ነው ልዩ እሱ ልዩ ነው ልዩ ጌታ ጌታ ልዩ ነው ልዩ ጌታ ልዩ ነው ልዩ አንተ ልዩ ነህ አንተ ልዩ ነህ ልዩ አንተ ልዩ Gita liyu nao liyu Gita liyu nao liyu Esu Esu liyu nao liyu Esu liyu nao liyu Yemna melka wamla Gita liyu nao liyu Gitali yuna ajahata gabara hadiga bashakata ya hey esuli yuna liyu esuli yuna liyu amlaka chili yuna gitali yuna liyu gitali yuna ajana hadiga basebere diga bash Anta liyu na anta liyu hey abashakata ye umalara diga venda ale bashaya hadona diga base ali bro hadiga bana eladia mosa shebaya baya bona sibare ilavona diga na vana manande oh Hallelujah. እምናመልከው አምላክ ልዩ ነው። እሱ ልዩ ነው። እውነቴን ነው የምላችሁ እሱ ድንቅ ነው። እንደሱም ይሆን አላየንም። እንደሱም ይሆን አልሰማንም። ከብዙዎች ማህከል አንዱ አይደለም። እሱ ብቻኛ ነው። እሱ ብቻኛ ነው። ቸርነህ ለኔ ቸርነህ ቸርነህ ለኔ ቸርነህ ቸርነህ ውዴ ቸርነህ ቸርነህ ለኔ አንተ ቸርነህ ቸርነህ አባቴ ቸርነህ ቸርነህ ለኔ ቸርነህ ደግነህ አምላክ ደግነህ ደግነህ ለኔ ደግነህ ቸርነህ አባቴ ቸርነህ ቸርነህ ለኔ ቸርነህ እስቲ ከሙዚቃው ጋር ጭብጨባችሁ ይሰማና Oh, hallelujah Ela bash Chanahe
ለኔ ቸር ነህ ቸር ነህ ለኔ ቸር ነህ ቸር ነህ አምላክ ቸር ነህ ቸር ነህ ለኔ እስቲ ቸር ነህ በሉት ቸር ነህ ለኔ ቸር ነህ ቸር ነህ ለኔ ቸር ነህ ቸር ነህ ውዴ ቸር ነህ ቸር ነህ ለኔ በጭብጨባችሁ ብዙ ብዙ ነው ምህረት ብዙ ነው ብዙ ብዙ ነው ደግነት ብዙ ነው ብዙ ብዙ ነው ቸርነት ብዙ ነው ብዙ ብዙ ነው ማጽናናት ብዙ ነው ብዙ ብዙ ነው ምህረት ብዙ ነው ብዙ ብዙ ነው ደግነት ብዙ ነው ብዙ ብዙ ነው ምህረት ብዙ ነው ብዙ ብዙ ነው ማጽናናት ብዙ ነው በቀራንዮ መስቀል ላይ ስራዬን አተሰርታ ቀንበሬን አተሰበርከው እዳይን ከኔ አስወገድከው በቀራንዮ መስቀል ላይ ስራዬን አተሰርታ ቀንበሬን ከን እዳይን ከኔ አስወገድከው ብዙ ብዙ ነው ምህረት ብዙ ነው ብዙ ብዙ ነው ደግነት ብዙ ነው ብዙ ብዙ ነው ማጽናናት ብዙ ነው ብዙ ብዙ ነው ይቅርታህ ብዙ ነው ለኔ እንዳንተ ማናለ የውስጤ ልቤን ይረዳል ስለኔ ሁሌ ታስባለ በአፍቄ ትማልዳለ ለኔ እንዳንተ ማናለ የውስጤ ልቤን ይረዳል ስለኔ ሁሌ ታስባለ በአፍቄ ትማልዳለ ብዙ ብዙ ነው ምህረት ብዙ ነው ብዙ ብዙ ነው ይቅርታህ ብዙ ነው ብዙ ብዙ ነው ማጽናናት ብዙ ነው ብዙ ብዙ ነው ደግነት እስቲ ከሙዚቃው ጋር ኦ ሃሌሉያ ሙሉ መስዋዕትን ከኔ ሌለው ኦ ለማልክት አምላክ ይዣለው ይኸው የማያነክስ ወይ ያልታወረ ኦ ለጌቶች ጌታ ለተከበረ በፊቱ የተወደደ በፊቱ ከቶ ያልተናቀ ሚያሸተው በአምላክ ይዘን ዘወትር የተናፈቀ ቅዱሱ ሚያው መሰዋት እራሴ ነው ሰውነቴ ላፍሰውና ልሰዋው ደስ ይበለው መድኃኒቴ ለአምላኬ ምስጋናዬን እሰዋለሁ ለንጉሱ ስለቴን እከፍላለሁ ይህ ለኔ ስራዬ ነው ልማዴ በወቅቱ ክብር መስጠት ለውዴ ሄ ነው ልማዴ ክብር መስጠት ለውዴ ሄ ነው ልማዴ ክብር መስጠት ለውዴ ሄ ነው ልማዴ እስቲ ለአምላኬ ለአምላኬ ምስጋናዬን እሰዋለሁ ለንጉሱ ስለቴን እከፍላለሁ ይህ ለኔ ስራዬ ነው ልማዴ በወቅቱ ክብር መስጠት ለውዴ ሄ ነው ልማዴ ክብር መስጠት ለውዴ ሄ ነው ልማዴ ክብር መስጠት ለውዴ ሄ ነው ልማዴ ሙሉ ለሙሉ ጭሱ የሚቃጠል በዙፋኑ ላይ እስ የሚያስበል ያለ ቁጠባ ያለ ስስት በማደሪያው ላይ ይሽተትለት ከነፍሴ በፍጹም ደስታ ከነፍሴ ነው ከፈቃዴ በጠዋትና በማታ የምስዋለት ለውዴ የተመረጠውን መሰዋት ከስቡና ከበኩሩ አምላኬን ደስ ካሰኘው ይኸው ልሰዋ ለክብሩ ለአምላኬ ምስጋናዬን እሰዋለሁ ለንጉሱ ስለትን እከፍላለሁ ይህ ለኔ ስራዬ ነው ልማዴ በወቅቱ ክብር መስጠት ለውዴ ይህ ነው ልማዴ
ክብር መስጠት ለውዴ ሄው ለማኔ ክብር መስጠት ለውዴ ሄው እስቲ ላምላኬ ላምላኬ እሰዋለሁ ለንጉሱ ስለቴ ይለኔ ስራዬ ለማዴ በወቅቱ ክብር መስጠት ለውዴ ሄው ለማኔ ለውዴ ሄናው ለማዴ ክብር መስጠት ለውዴ ሄናው ለማዴ በማለዳ ምስጋና በሌሊትም ዝማ ነገሮች ያለው አንተ ነህ እስከ ዛሬ በማለዳ በሌሊትም ዝማ ሁኔታ ያለው አንተ ነህ እስከ ዛሬ አንተ ብቻ ነህ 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 ስደክም ጉልበቴ ስበረት ሳክብሬ አንተ ዋታካታከ ይኸው እስከ ዛሬ ቀናቶች ሲያልፎ አመታት ሲሆኑ የነገስታት ንጉስ አለ በዙፋኑ በማለዳ ምስጋና በሌሊትም ዝማሬ ነገሮች ያለው አንተ ነህ ስለዚህ በማለዳ ምስጋና በሌሊትም ዝማሬ ነገሮች ያለው አንተ ነህ ስለዚህ በማለዳ በሌሊትም ዝማሬ ነገሮች ያለው አንተ እስቲ እንደግመዋል ስደክም ጉልበቴ ስበረታም ክብሬ አንተ አልተለወጥክም ይኸው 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 አናቶች ሲያርፉ አመታት ሲሆኑ የነገስታት ንጉስ እኔ አመልከውም ላሉ በማለዳ ምስጋና በሌሊትም ዝማሬ ሁኔታች ያለውጡ አንተ ነህ እስከ ዛሬ በማለዳ ምስጋና በሌሊትም ዝማሬ ሁኔታች ያለውጡ አንተ ነህ እስከ ዛሬ ድል አስለምዶኛል ጠላትም አሸነፍ ረግጬው አልፋለሁ ሽኮሩ ቢሰልፍ ኢየሱስ ነው ጉልበቴ ስልጣንን የሰጠኝ አሸናፊው ጌታ አሸናፊ አለኝ ዘመን መጣ መጣ የዜማ ወራቱ ኢየሱስ ሊከብርበት ሲመለክ በቤቱ ያማረው ጭብጨባይ ቀየውም ለሱ የይሁዳ አንበሳ መታመኛዬ ላምላኬ ልብታን ጨምሬ ለኢየሱስ ስግደትን ጨምሬ ምስጋና ምስጋና መልካም ነው ዝማሬ ምስጋና መልካም ነው ዝማሬ ሰዋለ ላምላኬ ልብታን ጨምሬ ለጌታ ዝምጭ በራስ ምስጋና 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 መልካም ነው ዝማሬ ምስጋና መልካም ነው ዝማሬ ሰዋለ ላምላኬ ልብታን ጨምሬ ለጌታ ስግደትን ጨምሬ ጳውሎስና ሲላስ እስር ቤት ተይዘው እያሉ በእስራት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተበታ ምስጋና ምስጋና መልካም ነው ዝማሬ ምስጋና መልካም ነው ዝማሬ ሰዋለ ላምላኬ ልብታን ጨምሬ ለጌታ ስግደትን ጨምሬ ምስጋና ምስጋና መልካም ነው
ምስጋና መልካም ነው ዘማሬ ሰው አለ ለአምላኬ እልልታን ጨምሬ ለጌታ ስግደትን ጨምሬ አምላካችን የምናመልከው አምላክ የተባረከ መልካም አምላክ ነው። ክብር ይገባዋል። አሁን ኢየሱስ ክርስቶስ ከዘላለም እስከ ዘላለም አዳኝና ጌታ ነው። ሃሌሉያ አሜን። ጌታ ይባረክላችሁ። ተገባችሁ ያለውን ሰው እንኳን ደህና መጣ ስለመጣ ደስ ብሎኛል ብላችሁ ጨብጡትና ተቀመጣላችሁ። Praise the living God. Hallelujah. ጌታ ይባረክ። ሻሎም። እግዚአብሔር ይመስገን ለዚህ ቀን ስላደረሰኝ። እግዚአብሔርን በጣም አድርጌ አመሰግናለሁ። ምክንያቱም መዳን አንድ ትልቅ ነገር ነው። ከዛ ደግሞ የዳኑበትን መዳን የተማርንበትን ምህረት ደግሞ ቆም መናገር እጅግ በጣም ትልቅ ነገር ነው። ስለዚህ እግዚአብሔር ይመስገን። በመቀጠል ደግሞ መንፈሳዊ አባቴን በጣም ላመሰግን ፈልጋለሁ ይህንን እድል ስለሰጠኝ። እንደገና ደግሞ በትምህርቶቹ ብዙ ህይወቴን ስለለወጠ በጣም አመስግኑልኝ። እግዚአብሔር ይባርከው። ስሜ ማህሌት አለሙ ይባላል። ቅድም ፓስተር ተናግሯል። ማህሌት አለሙ ይባላለሁ። አስተማሪ ነኝ። ጌታን ያገኘሁት በልጅነቴ ነው። ማለት ከቤተሰቦቼ ጌታን ያቃሉ ጌታን በሚያቁ ቤተሰቦች መካከል ያደኩት። በነበርኩበትም ቤተክርስቲያን በደንብ አገለግል ነበር። በፌሎሺፖች ላይ በደንብ አገለግል ነበርና ጥሩ የሚባል መንፈሳዊ ህይወት አለኝ ብዬ አስብ ነበር። እና እንደዛ ያገለግልኩኝ እየቀጠልኩኝ ዩኒቨርሲቲ ምገባበት ጊዜ ደረሰና ዩኒቨርሲቲ ገባሁኝ። ዩኒቨርሲቲ ከገባው በኋላ ለተወሰኑ ጊዜያት ጥሩ ሪሌሽን ነበረኝ ከጌታ ጋርና ቃሉን አነባለሁ፣ ጸልያለሁ፣ ለሰዎች ስለ ጌታ እናገራለሁ። ጥሩ ክርስቲያን ነሽ ተብዬ ታወቀልኝና ለኔም ጥሩ ነበር እዛ ሰዓትና መጀመሪያ ስገባ ዩኒቨርሲቲ ትዝ ይለኛል ትልቅ ባይብል ይዛችሁ ግቡ ከዛ መጸልያችሁን ሰዎች ይወቁ ኢንፍሉዌንስ እንዳትደረጉ ተብለን ተመክረን ነበርና እሱን ይዤ ነው የገባሁት። ትልቅ ባይብል ነበረኝ፣ አነባለሁ ሁሌ ማታ ማታ ጸልያለሁ ምናምንና ለኔ ጥሩ ጊዜ ነበር፣ ደስ ይል ነበር።
እና ጓደኞቼ ግን በዚህ መሃል ክርስቲያኖች አልነበሩም። ዶርሜቶቼ ሁሉም በዙሪያ ያሉ ሰዎች እንዳለ ክርስቲያኖች አልነበሩም። እና እነግራቸዋለሁ ስለ ጌታ የሆነ ያለፈም ነገር ሲያመጡ ከመጽሐፍ ቅዱስ አንጻር ምናምን እናወራ ነበርና የሆነ ጊዜ ላይ ግን እኔ ብቻዬን ኦዶኜ የተገኘው መሰለኝ። ምንድነው ማለት እድሜያችን እኩል ነው፣ አብረን ነው እየኖርን ያለ ነው፣ እነሱም እንደኔም እንደነሱ ሊሰማኝ ይገባል አልኩኝና ኦድ ሆኜ የተገኘው ብዬ አስቤ ለምን ነገሩን ረገብ አላረገውም ቀለል ብዬ ልገኝ ብዬ አሰብኩኝና ቀለል ማለት እንዴት እንደሆነ በደንብ አየሁ እና ቀለል ለማለት ሞከርኩኝ። እና በቃ የሚያረጉትን አላረግም፣ ምክንያቱም እኔ በጌታ ነኝ፣ ክርስቲያን ነኝ። የሚያደርጉትን ነገር አላደርግም፣ የሚሄዱበት ቦታ አልሄድም። ግን ደግሞ በቃ አልጫናቸው፣ ምንም የተለየ ነገር አልናገርም አላደርግምም ብዬ ወሰንኩ ለራሴ ማለት ነው። ከዛ በዛ ውሳኔ ቀጠልኩኝ። አላወራቸውም ስለ ጌታ። የሆነ ነገር ማድረግ ሲፈልጉ እኔ ፕሮቫይድ አደርጋለሁ። ልብስም ማዋስ ካለብኝ አውሳለሁ፣ ገንዘብም መስጠት ካለብኝ ለሚሄዱበት ቦታ ሰጣለሁ ምናምንና እኔ ክርስቲያን ነኝ አላደርግም ያንን። ግን ለነሱ አመቻቻለሁና እንደዛ ይያልኩኝ ቀጠልኩኝ ማለት ነው። የተወሰኑ ጊዜያትን ቀጠል። ግን እንደዛ ሆኖ ያወቅኩት ጌታ አለ አይደለ፣ ፍቅሩ በውስጥ ያለና እሱ ሰላም አይሰጠኝም ነበርና ሁልጊዜ ማልቀስ ነው። በቃ ከጌታ ጋር ሁልጊዜ ነው እንትምለው። ሰዎችም ያውቁት ክርስቲያን እንደሆንኩ ጥሩ ህይወት እንዳለኝ ነው። እኔና ጌታ ግን እንተዋወቃለን። እና እንደዛ እየቀጠልኩኝ በዛ መሃል እዚህ ቤተክርስቲያን የሚገኝ አንድ የማውቀው ሰው ነበርና ደወልኩለት። ደውዬለት በቃ እያለቀስኩ ነው ያወራሁትና ደነገጠ። በዛ ምክንያቱም በዚህ አይነት ማንነት አያቀኝማ። በጣም ስትሮንግ ነኝ፣ ጌታን ወዳለው፣ እንደማገለግል ነው የሚያውቀውና ምንድነው ምናምን አለኝ። ዲቴል አልነገርኩትም፣ ግን በቃ እኔ በጣም አስጠልቶኛል፣ ለጌታ እንደዚህ ነው እንዴ መኖር ያለብኝ? ይሄ ነው ወይ የእሱ ምላሽ መሆን ያለበት ምናምን ብዬ አለቀስኩኝና ከህይወት መንገድ እንደወጣው ነው ማስበው። ጌታ ማለት እንደጠላኝ ለራሴ ማምነው ምን ነበረ፣ በቃ የመጽሐፍ ቅዱስ ትርጉም ለራሴ ሰጠሁት። ኤሳውን ጠላው ያዕቆብን ወደደ የሚለውን ለራሴ ሰጥቼ በቃ የተጠላው ሆኛለሁ፣ መንግስቱም አይገባኝም ብዬ አመንኩ ማለት ነው። ከዛ በዛ እንደዛ ብዬ ነገርኩት። በቃ ከህይወት መንገድ እየወጣው እንደሆነ ነው ማስበው። እግዚአብሔር እንደዚህ የወደደኝ ራሱ አይመስለኝም ከማደርገው ነገር የተነሳ ብዬ ነገርኩት። ከዛ እሱ የነገረኝ ነገር ግን በጣም ህይወቴን ቀየረው፣ በጣም ደስ ይል ነበርና ምን ነበር ያለኝ፣ ጌታ መጀመሪያ አንቺን ልጁ ሲያደርግ ሲቀበልሽ ጻድቅ ስለሆንሽ ነበረ፣ በጣም ጥሩ ሰው ስለሆንሽ ነበረ፣ አንቺን ተማምኖ ነው እንዴ ጌታ የወደደሽ አለኝና ነው እንዴ ብዬ ያሳስብ አይደለም። መጀመሪያም ሲወደኝ ከነ ኃጢአቴ የማልገባ ሆኜ በደለኛ ሆኜ ነው የወደደኝና አሁንም አንቺን ተማምኖ አይደለም አለኝና ራሱ ነው እንጂ ጌታ የሚተማመነው አንቺን ተማምኖ አይደለም አለኝና ከዛ በኋላ በቃ እንባዬን ጠረኩኝ ወዲያውኑ ማለት ነው። ከጌታ ጋር ተስማማው። በጣም ደስ የዛ ሰዓት በጣም ነው ደስ ያለኝ፣ ምክንያቱም ህይወቴን ነው የለወጠው ማለት። ከዛ በኋላም አፕ ኤንድ ዳውን ሊኖር ይችላል፣ ግን ደግሞ በዛ መሰረት ነው አይን ያለሁት። የተወደድኩት ከኔ የተነሳ ሳይሆን ከእግዚአብሔር የተነሳ ከራሱ የተነሳ ብቻ እንደሆነ ገባኝና በቃ ጌታ ሆይ አመሰግናለሁ አልኩኝ። ለካ የወደድከኝ ከኔ የተነሳ አይደለም ካንተ የተነሳ ነው። ስለዚህ ልጅህ ነኝ፣ አጠፋለሁ፣ ደግሞ ትምረኛለህ። በጣም ደስተኛ ሆንኩኝ። ከዛ በኋላ የላይፍ ፕሪንሲፕል የሆነ ማለት ነው ያ እና በዛ ምክንያት ድጋሚ ልመለስ ችያለሁ ማለት ነው ወደ ቤቱ። ሌላኛው ደግሞ ወደ ክብር ህይወት የመጣሁበት አጋጣሚ መጀመሪያ በቴሌቪዥን አይ ነበረ የፓስተርን ትምህርቶች የቸርቹን ፕሮግራም አይ ነበር እና ብዙ እንትኖች ሩመሮች አሉ ስህተት የሚሉ ነገሮች አሉ እና ግን ሳየው እኔ ደግሞ ሰዎች በሚሉት ቀጥታ ዝም ብዬ መፍረድ አልችልም፣ ደስ አይለኝም እና ወይ አዳምጬ መውደድ አለብኝ ወይ ደግሞ አዳምጬ ልክ አይደለም ማለት አለብኝ። ከዛ ትምህርቶቹን አዳምጣለሁ በቲቪ። ምንድን ነው ስህተቱ? እህቴ እንደውም ከእሷ ጋር አወራና ምንድን ነው ስህተቱ? ምን እያለ ነው ግን ታዳምጫለሽ ይሄንን እንትን ምናምን አልኳት። ከዛ ዝም ብለው መክሰስ ስለሚፈልጉ ነው እንጂ ምንም ስህተት የለውም መጽሐፍ ቅዱስ ብቻ ነው የሚያስተምረው አለችኝ። እሺ ብዬ ማዳመጥ ጀመርኩኝ። ከዛ እውነትም መጽሐፍ ቅዱስ ነው የሚያስተምረው፣ መጽሐፍ ቅዱስ እንደሆነ ያምነዋለሁ። እኔም ማምነው መጽሐፍ ቅዱስ ስለሆነ መቀበል ግዴታዬ ነው እና
እንትና አልኩኝ ወደዚህ ለስራ ስመጣ በቃ እዚ መሆን ወሰንኩኝ እዚ መጣው ማለት ነው እዛ እዚ መጥቼ ግን አመኛለሁ በቃ መጽሐፍ ቅዱስ እና የሚያስተምረው ብያለሁ ግን ደግሞ እዚ ስመጣ ላንዶር ከመናምን ያክል በፍተሻ ነው መጣው ማለት እሺ እንዲሊል የፈለገው ምን ዲል ነው ከዛ በዚህ መንገድ አርጎ ደስተት ቢያስገባኝስ ምናምን እሱ ነው ማስበውና እዚ መጥቼ ተደስቼ ትምርቱ ደስ ብሎይ ምናምን ተነቃቅቼ ምናምን ወጣለሁ ከዛ በኋላ ግን ቆይ እንደዚህ ሊል የፈለገው እንዲ ቢሆንስ ምርመራ ጀምራለሁ ማለት ነው ይሄን ማንንም ማያቅ ሚስተር ነውና ከዛ እንደዛ ይያልኩኝ ላንዶር ከመናምን ተመላልኩ ሲሆነ ቀን ግን ስመጣ እንዴ ምን ሆኝ ነው ማለት እመጣለሁ ጊዜን እኮ ያባከንኩ ነው እንደዚህ ምመላለሰው ግን ለምድ ነው ህይወት ያለው ነገር ማልቀበለው እግዚአብሔርን ቃልም ማልቀበለውና ጌታ ሆይ ይቅር በለኝ አልኩኝ በቃ እግዚአብሔር ሆይ ይቅር በለኝ ከዚህ በኋላ በንጹህ ልብ ማራለሁ ስተት ካለው አንተ አሳየኝ ከዛው እጪ ግን በንጹህ ልብ ማራለሁ ነው ያልጠራጠርም ብዬ መማር ጀመርኩ ማለት ነው ከዛ በኋላ ጌታ ይባረክ ማለት በቃ የኡነት ህይወት ይሆነልኝ መጣ እግዚአብሔር ቃል ህይወት ሆነልኝ ማለት ነው እግዚአብሔር ቃል የምር ህይወት ሲሆን አይቻለውና በቃ የምሬን እንዴት ነው እግዚአብሔር የኡነት ሲነካ እግዚአብሔርን አቋለው ፍቅሩን አቋለው ኡነት ነው ከልጅነቴ ጀምሮ እዚህ አድርሶኛል ሚራክለስ የሆነ ላይፍ ነው ያለኝ ግን ደግሞ የኡነት ከቃሉ ጋር ደግሞ ሲሆን የምር ይሆናል ላይፍ ይሆናልና በጣም ነው ደስ የሚለው እግዚአብሔር በጣም እንደሚወደኝ ነው ያወቅኩት እዚህ ከመጣው በኋላ የእግዚአብሔርን ፍቅር በደንብ ማለት በደንብ ህይወት ሆኖ አይቻለው እንደገና ደግሞ በእግዚአብሔር ላይ ያለ ይመታመን የቃል ኃይል ማለት ካንደበታችን የምናወጣው ቃል ያለው በእኛ ላይ የሚሰራው ኃይል እሱን በደንብ ተረድቻለሁ ስለማንነት ተረድቻለሁ በደንብ ማለት ነው በደንብ ስለማንነት ተረድቻለሁና እንደዛ ይያልኩኝ እየተማርኩኝ ከዛ ፋውንዴሽን ጀመርኩኝ ፋውንዴሽን 1 ላይ በጣም የሚገርም ለውጥ ነው ማለት እድገት ነው ያሳየው ሁሉ ያደገን አይደለም ምን ሄደው እድገት አያቆምምና ፋውንዴሽን 1 ላይ የሚገርም እድገት እየጨመርኩኝ መጣው ማለት በጣም የሚገርመኝ ስለ መጽሐፍ ቅዱስ በጣም ወዳለው ከዛው ውስጥ ግን ከመውደዴ ባለፈ ደግሞ መጽሐፍ ቅዱስን ህይወት ማድረግ መጽሐፍ ቅዱስ የሚለው ልንኖረው ነው እንጂ ሂስትሪ አይደለም ያነበብነው ዋው ደስ ሲል ብለን ልናልፈው አይደለም ህይወት እንዲሆንልን እንድንኖረው ነው መጽሐፍ ቅዱስ የተጻፈው ስለዚህ ያንን ተረዳው በዛ ድገት ውስጥ ገባው ማለት ነው መጽሐፍ ቅዱስን ሳነብ ነገ እኔ ላይ እንደሚሆን ያ ነገር ነው ማቀው በዛ መንገድ መሄድ እንዳለብኝ ነው ማቀው እንጂ እንደ ታሪክ ብቻ አይደለም ማነበው መጽሐፍ ቅዱስና በጣም መጽሐፍ ቅዱስን እንዳከብረው ቦታ እንድሰጠው ሆኛለሁ ሌላኛው ደግሞ በልሳን ስለመናገር ፋውንዴሽን 1 ላይ በልሳን ማለት መድረክ ላይ ነው በልሳን የተሞላሁት ግን ደግሞ አንዳንዴ ይጣራጣራሉ እንዴ ዝም ብዬ ማውራው ነገር ቢሆንስ ወይ ደግሞ ሰይጣን አውቆ ያስቀመጠው ቢሆንስ ሌላ ነገር ቢሆንስ ስላልውና እንትን ፋውንዴሽን 1 ላይ ስለልሳን ስንማር አባት ልጁን ዳቦ ጠይቆት ድንጋይ ሰጠው አሳ ጠይቆት እባብ አይሰጠው ማለት እግዚአብሔርን ጠይቀ ነው ልሳን ማለት ከሱ የሆነ ልሳን ወይም ደግሞ የሆነ ነገር ጠይቀ ነው እንዴት ነው ከሰይጣን የምንቀበለው እንዴት ነው ሰይጣን እንዲሰጠን እንትን የሚለው አሳልፎ የሚሰጠን አይሆንም ስለዚህ እኔ ከእግዚአብሔር ነው ማለት የተቀበልኩት ብዬ አመንኩኝ ማለት ነው ስለዚህ ልሳኔ ከእግዚአብሔር እንደሆነ አመንኩ በትክክል ከዛ በኋላ አመኘ ነው የምናገረው መንፈስ ቅዱስ እንደሚያወራ አመኘ ነው የምናገረውና ይሄንን ትምርት ወስጃለሁ በዚህ ድገት ውስጥ ገብቻለሁ ልላችሁ ፈልጌ ነው እግዚአብሔር መልካም ነው ሌላኛው ደግሞ በዚህ አመት መሪ ጥቅሳችን ምን ነበር የብርሃን አመት ነበር ከብርሃን አመት ውስጥ ደግሞ ዝርዝሮች ነበሩት ከዝርዝሮቹ መካከል ደግሞ እኔ ወሰድኩት ወይም ደግሞ በደንብ ቦልድ ሆኖ በኔ የመጨመር አመት የሚለው ነበርና በቃ ጨምራለሁ መጨመር አለብኝ ከመጨመርባቸው ነገሮች ደግሞ አንደኛው መሆን ያለበት እውቀት ነው እና በእውቀት መጨመር አለብኝ ብዬ ወስኜ ነበር በቃ ያንን ተቀብዬ ነበር እና እግዚአብሔር እርቶኝ እየጨመርኩ ነው ማስተርስ እየተማርኩኝ ነው ሲቀጥል ደግሞ መንጃ ፍቃድ ፈተና እየጠበቅኩኝ ነው ተመረኝ ማለት ነው ጌታ መልካም ነው የእውነት እግዚአብሔር ታማኝ ነው
በቃ ለወሰነው ነገር እንደ ፈቃዱ ከተገኘ ለወሰነው ነገር እሱ አብሮ ይወሰናል። እሱ ደግሞ ሊያደርግ የታመነ ነው። ሃሌሉያ። ሌላኛው ደግሞ በጾምና በጸሎት ጊዜ ሆነልኝ ነው የምናገረው። በቤተ ክርስቲያናችን ወራዊ የጾምና የጸሎት ጊዜ አለ። ቀዳሚ የሚደረግ በወሩ መጨረሻ ቀዳሚ የሚደረግ የጾምና የጸሎት ጊዜ አለና በዛ ጊዜ አሞኝ አልተገኘሁም ነበር እዚህና 3 ቀን ምናምን ሆኖኛል ካመመኝ እዛን ቀን ማለት ነው። እና ቤት ተኝቻለሁ ካልጋ ላይ ማልነሳም ነበር አኪም ቤት አልሄድኩኝም። ግን በቃ ይሄ የኮሮና ሲዝን ስለነበር በቃ ራስን ትሪት ማረክ ነው እንጂ ታብሎ ራስን ትሪት ማረክ ነው። ቤት ውስጥ ተኝቻለሁ 3 ቀን ሆኖኛልና በፌስቡክ ኦንላይን አብሬ እንትን እየጸለይኩኝ ነበርና በቃ ደስ የሚል የጸሎት ጊዜ ነበር። በጣም ማለት ነው መንፈስ ነበረበት፣ እግዚአብሔር መንፈስ ነበረበት። በዛ መካከል ተፈውሻለሁ የሚለው መዝሙር ይዘመር ነበር በጸሎቱ መካከል ማለት ነው። ተፈውሻለሁ ፈውሴን አሁን አውቃለሁ እየተባለ ይዘመር ነበርና ከዛ እሱን ዝማሬ እየዘመርኩ የእውነት መንፈስ ቅዱስ ሄል ሲያረጋኝ ሰማኝ ነበር። በቃ በደንብ ስፈወስ ማለት ነው በዛ በጸሎቱና በመዝሙር ውስጥ ያለፈ በደንብ በቃ እየበረታው ምግብ አልበላሁኝም ማለት አልበላሁኝም ኦልሞስት 3 ቀን በሉት ብበላም ደግሞ ይወጣ ነውና ከዛ እየተቀበልኩኝ ፈውሴን እየተቀበልኩኝ መጣው ማለት ነው። በእምነት በቃ እንደ እየተፈወስኩኝ ነው ተፈውሻለሁ። ከዛ በኋላ ተነሳው ተጣጣብኩኝ ምናምን እየጸለይኩ ነው። አላቆምኩም ሁላ ማለት ጸሎቱ አልቆ አይደለም እንደዛ ይሆንኩት እየጸለይኩኝ ነው። ተነሳው ተጣጣብኩ ጸጉሬን አስተካከልኩ ሳሎን እጪ ሆነ ማለት ነው። ጸሎቱን እየጸለይኩት ከመኝታ ቤት ወጥቼ እግዚአብሔር ፈውሶኛል። አዛ 3 ቀን ካልጋ ላይ ሳልነሳ የነበርኩት ልጅ እሁድ በነጋታው ቸርች መጥቼ አምልኬ ይልኩኝ ማለት ነው። ጌታ ይባረክ። እግዚአብሔር በጣም መልካም ነው፣ ታማኝ ነውም ደግሞ ማለት ይሁን እኛ ባሰብ ነው ወይም በእኛ አቅም ልክ ሳይሆን እግዚአብሔር በራሱ አቅም ልክ ስለሆነ የሚሰራው በጣም ወደዋለሁ። እግዚአብሔርን በጣም ነው ደስ የሚለኝ። በዚህ ውስጥ ያየሁት ነገር ማለት የመንፈስ አንድነት ነው እንጂ ያለንበት ስፍራ አይደለም። እዚህ መጥቼ አይደለም እጅ ተጭኖብኝ አይደለም ወይም ደግሞ ፓስተርን ኢቭን ፊት ለፊት አላገኘሁም። የሚጸልዩትንም ሰዎች ኢቭን ፊት ለፊት አላገኘኋቸውም። ኦንላይን ነበርና ግን የመንፈስ አንድነት ነበር። ከሚጸልየው ከህብረቱ ጋር ተስማምቼ ነበር ስጸልይ ነበረው። ስለዚህ ያ ስራ ሰርቷል። እግዚአብሔር ገደብ የለውም። ሃሌሉያ። በመጨረሻ ልናገር ፈልገው እግዚአብሔር የተናገረኝ ነው ማለት በፓስተር በኩል ማለት ነው። እዛኛው ግቢ ነበርንና ከሰዓት በኋላ ነበር ከሰዓት በኋላ ከጉባኤ መሃል ፓስተር ጠርቶኝ ምን ልጸልይልሽ አለኝ። እኔ ደግሞ ማምነው እግዚአብሔር የሰጠኝ ራእይ ብዬ ማስበው ከቤቱ የጠፉትን ሰዎች መመለስ ነው ማለት ከቤቱ ጌታን አውቀው የጠፉ ሰዎች አሉ። በተለያየ ድካም ውስጥ ሆነው ወይም ደግሞ በተለያየ ስተት ውስጥ ሆነው የጠፉ ሰዎች አሉና እነሱን መመለስ የኔ ራይ ነው፣ እግዚአብሔር የሰጠኝ ራይ ነው ብዬ ነው ማምነው። ከዛ ምን ልጸልይልሽ ሲለኝ የጠምትን ባክ ያረጉ ሰዎች በእኔ እንዲመለሱ ፈልጋለሁ አልኩት። ከዛ እሺ አለኝና ለምን ፈለግሽ ግን አለኝ። እንደውም እግዚአብሔር የሰጠኝ ራይ ነው አላልኩትም። በቃ ያሳዝኑኛል ዝም ብሎ አልኩት። እሺ አለኝና እንትን በይ ምከሪ ብሎ ነገር ማለት ጌታ ላንቺ ሰጠሽ ነው እንጂ ካንቺ የሆነ ነገር አይደለም። ምከሪ፣ ሰዎችን ምከሪ። ትላልቅ ሰዎች ሊሆኑ ይችላሉ፣ ካንቺ የተሻሉ ሰዎች ሊሆኑ ይችላሉ፣ ግን ምከሪ። ወደ አንቺ የሚመጡ ብዙ ሰዎች አሉ አለኝ። ከዛ እነተም የዛ ግን ምን አለኝ በዛ ሰዓት ከዛ በፊት ምከሪ ግን አሁን እንትን ያልሽው ሰዎች አንቺ ስታውሪ ደስት ያለሻል ይሉሻል፣ ዝም ብለሽ አውሪ ይሉሻል። እነት ነው ሳውራቸው ሰዎች ይቀበሉኛል፣ በሰዓቱ ይጽናናሉ፣ ደስ ይላቸዋል ምናምንና እንደዛ ይሉሻል ሲለኝ አው እነት ነው አልኩት። አሁን ግን ወደ ኋላ የተመለሽበት ነገር አለ አለኝ። እዛ ሰዓት በቃ ወይኔ ጌታ ሆይ አልኩኝ። እነት ነው ወደ ኋላ የተመለስኩበት ነገር ነበር፣ ምክንያቱም ባክ ያረጉ ሰዎችን ሄጄ አውራቸዋለሁ ምናምን። ከዛ ግን ወዲያው ለውጣ ላይ
እኔ የምጠብቀው ጊዜ ያስቀመጥኩት ጊዜ አለ በቃ እስከዚህ ድረስ ይለወጣሉ ወደ እግዚአብሔር ቤት ይመለሳሉ ያድጋሉ እናም ብዬ በቃ በጉጉት ነው የምጠብቀውና ግን እግዚአብሔር የራሱ ጊዜ አለው አይደለ ዛሬ ይዘራል ከዛ በኋላ በፕሮሰስ ነው የሚያድገው እንጂ ብቅል አይልም እሱ የኔ ችግር ነበርና አሁን ግን ወደ ኋላ የተመለሽበት ነገር አለ ስለኝ እውነት ነው የዛ ሰዓት በጣም ማለት በቃ ሰዎችን ማግኘት ራሱ አስጠልቶኝ ነበር አንነግራቸውም ከዚህ በኋላ ጌታ ሆይ ለምንድነው እኔ ሰፈር ማረገው እነሱ ባልተለወጡ ቁጥር እኔ ለምንድነው ሰፈር ማረገው ሰዎች ሲያገኙኝ ከነሱ ጋር ሲያገኙኝ ለኔ የሚሰጡት ኢሜጅ ሌላ ነው ቤተሰብ ደስ አይለውም ማለት ምንድነው ለኔ እኔ ጋር እየተፈጠረ ያለው ነገር እኔ እንጂ ጌታ ሆይ አልኩኝ እና በቃ ወይ ሌላ ሰው አዘጋጅላቸው ወይ ደግሞ በፈለከው መንገድ ለውጣቸው ያሳዝኑኛል ግን ደግሞ ምንም ማረግ አልችልም እኔ በዚህ መልኩ በሰዎች አይምሮ ውስጥ መሳል አልፈልግም ብዬ ጌታን አልኩት ማለት ነውና በቃ አቁሜ ነበር እዛ ሰዓት ከሰዎችን ማግኘት በፊትም ማገኛቸውን የነበሩ ልጆችን ማግኘት አቆምኩኝ ማለት ነው እንደዚህ ለመምከር ለምን ወደ ቸርች ለመውሰድ ማገኛቸው ልጆች ማለት እና አቁሜ ነበርና እንደዛ ሲልኝ እሺ በቃ አልኩኝ እሺ በቃ ጌታው እንግዲህ ካንተ ወዴት ይሄዳል አንተ አርጊ ካልክ አርጊ ነው በቃ እሱ ነበር እሱ ከሌለ ደግሞ የሱን ሐሳብ ደግሞ ካልተፈጸምኩኝ እኔ ራሴ ሰላሜን እንደማላገኝ አቀዋለሁ እና እሺ ታዝዣለሁ አልኩኝ ከዛ በኋላ ሄድኩኝ እነት ነው ከዛ በኋላ የሚደረጉት ነገሮችን ማገኛቸው የዛን ቀን ማታ ነው የጀመርኩት ከቸርች ስወጣ ማለት ነው መደወልና ማውራት የጀመርኩት ማለት ነው ከዛ ቀጠልኩኝ እነት ነው እግዚአብሔር እንደተናገረው በእኔ እየሰራ ነው የተወሰኑ ለውጦችን ደግሞ አይቻለሁ ከዚህ በኋላ ደግሞ ብዙ ለውጦችን እንደማያቃለው ምክንያቱም እግዚአብሔር ራሱ ስለሚያሳድግ ማለት ነው የኔ ስራ መዝራት መኮትኮት እንደዚህ መንከባከቡ ማሳደግ እግዚአብሔር ስራ ነው ስለዚህ ከእግዚአብሔር ጋር አልከራከርም እሄዳለሁ እሱ ደግሞ ለውጦችን ያሳየኝ ነው ገና ደግሞ ብዙ ለውጦችን እንደማይ እርግጠኛ ነኝ ስለዚህ በዚህ ውስጥ ግን አገልግሎቱን ብቻ አይደለም ያየሁት ከእግዚአብሔር ራእይ የሚባለው ስለ ራእይ ስንማር ነበር አይደለ ራእያችንን ከጣለን እኛ ምንም ነን ማለት ምንም ማለት አይደለንም ባዶ ማለት ነው በቃ እኛም ሰላም አይኖረንም በዛ ሰዓት የሚገርማችሁ እንትን ስል በቃ ከሰዎቹ ተለየው አይደለ አላገኛቸውም አልመክርም ምንም አልልም ተለየሁኝ ግን እኔ ውስጤ ሰላም አልነበረም በፍጹም ስንማር ነበር ፓስተር ሲያስተምሩ ፋውንዴሽን ቱል የእግዚአብሔርን ሐሳብ የእግዚአብሔርን ድምጽ ለመስማት ስንት ምንሰማበት አንዱ ውስጣችንን ማስጨነቁ ነው አይደል ስለዚህ ውስጤ በጣም ነበር የሚጨነቀው አለማግኘቴ አለማውራት እግዚአብሔር ወይ ባለዳየውንኩኝ እኮ ነው ላለው እና ራእየን ጥዬ ነበር ሸሽቼው ነበር እግዚአብሔር ካሰበልኝ ሐሳብ ማለት ነው ስለዚህ ከዛ ከሸሽቼው ሐሳብ ነው የተመለስኩት ከጣልኩት ነገር ነው ወደዛ የተመለስኩት ማለት ነው ይሄ ለኔ ትልቅ ነገር ነው አገልግሎትን መተው ቀላል ነገር አይደለም ማለት ዝም ብዬ በቃ ትቻለሁ አገለግል ነበር ትቻለሁ አይደለም ህይወቴን ነው የጣልኩት ራእየን የጣልኩት እግዚአብሔር በመድር ላይ በእኔ ሊፈጽም ያለውን ነገር ነበር ትቼው የሄድኩት ለራሴ ሴፍቲ ማለት ነው ስለዚህ እግዚአብሔር ያንን ነው እንደገና ሪቫይቭ ያረገልኝ ፓስተር ጠርቶኝ በጸለየልኝ ሰዓት ማለት ነው ያንን ሪቫይቭ አርጎ እንደገና በደስታ እንድኖር በህይወት እንድኖር ህይወትን ነው በቃ ማጣት ህይወቴን እንዳጣው ነው የሚሰማኝ ራእየን ተኩኝ ማለት ነው ስለዚህ ያንን ራእይ ድጋሚ ሳገኘው ድጋሚ ወደዛ ስመለስ እግዚአብሔር እንደገና በደስታ ሞልቶኛል እንደገና ሐሴት ሆኖልኛል ስለዚህ እግዚአብሔርን በጣም አመሰግናለሁ ጌታ በጣም መልካም ነው እግዚአብሔር በጣም መልካም ነው ፍቅሩ ተነግሮ ሊያልቅ አይችልም እኛ በጣልነው ነገር እሱ ግን እየተንከባከበ ይመልሰናል እኛ ባልሆነ ጎዳና ስንሄድ እሱ ግን ከራሱ የተነሳ ብቻ ፈልገነው ሳይሆን ፈልጎን ይመጣል የእግዚአብሔር ፍቅር ፈላጊ ፍቅር ነው ስለዚህ ፈልጎ አግኝቶኛል ጌታዬ ይባረክ እግዚአብሔር መልካም ነው በጣም አመሰግናለሁ በጣም ወዳችኋለሁ ክብር ለአምላካችን ለእግዚአብሔር ይሁን ስለታችን እግዚአብሔርን እጅግ በጣም አመሰግናለሁ እሷ ህይወት ስለሰራው መልካም ነገር ሁሉ ጌታ ይባረክ መንፈስ
መንፈሳዊ ውድቀት በማውጣት ወደ ከበረና ወደ ላቀ ከፍ ወዳለ ህይወት ማስገባት በእሷ ህይወት የሆነው ይሄ ነው። ጨርሻለሁ ባለችበትና አለቀ ብላ ባስቀመጠችበት ሰቀለው ጫማ ላይ እንደገና አስነስቶ ደግሞ ጌታ የተሻለ ነገር እንድትሰራና የወደቀውንና የጣለችውን ነገር አንስታ እንድትቀጥል የሚያስችል መልእክት ለዛም ታማኝ ሆና ታዛ በህይወቷ ለውጥ ስላየች እግዚአብሔር አምላካችንን እጅግ በጣም አድርገን እናመሰግነዋለን። ክብር ለጌታ ይሆና። ሃሌሉያ። ጌታ ይባረክ። ደስ ብሏችኋል? ደስተኛ ህዝብ እንዴት ነው? እግዚአብሔር ይባርካችሁ። ቆንጆ ነው። በጣም ነው ጌታን ያመሰገንኩት። ባለፈው ጊዜ መጥቼ በነበርኩ ሰዓት ያገለገልኩበት አዳራሽ ሌላ ነበር። አሁን ሳየው ባጭር ጊዜ ቨር ሾርት ወን ኦቨር ታይም እና ራእይ እንደዚህ ነው። ራእይ ይናገራል፣ ራእይ ያደርጋል፣ ህይወት አለው፣ ይንቀሳቀሳል። እና በጣም ነው የተደነቅኩ። ባለፈ ጊዜ ተደንቄ ነበር፣ አሁን ደግሞ ሌላ መደነቅ ውስጥ ነው የገባሁትና ክብር ሁሉ ለእግዚአብሔር። አሜን። ያለ ምንም እንትን በረከት ሁሉ ደግሞ ለኛ ነው እንግዲህ። አሜን። በዚህ አጋጣሚ ሶስት ነገር ተናግሬ ወደ ዛሬ አገልግሎት አልፋለሁ። መጀመሪያ በጣም ደስ ብሎኛል ይህ እድል ስለሰጠኝ እግዚአብሔርን አመሰግነዋለሁ። ሌላኛው የእግዚአብሔር ሰው እዚህ ጋር የለም፣ አብረን አዋሳ ነበርን ትላንት ከትላንት በፊት እና ብቻ እወደዋለሁ። ይህ ማለት ፈልጋለሁ በጣም ልበቅኑ ነው። የእግዚአብሔር ነገር በጣም ይፈልጋል። በጣም ሰዎችን ነው። አንድ ጊዜ ንግስት አዜብ ነች አዋት ኮል ሳባ ከዚሁ ከ የመን ስትሄድ ወደ ንጉስ ሰሎሞን እሷ የፈለገችው የመንግስቱ አደራረክ የመንግስቱ ስርዓት እንደተጠበቀ ነው። ወል ኦርጋናይዝድ ነው መንግስቷና ቤተክርስቲያን ወደ አንድ መንፈሳዊ ሰው የሄደች ስላለች የስርዓት ነገር አልጠበቀችም። ስርዓት ያለው በእኔ ቤተ መንግስት ብላ ነው ተማምና የሄደችው። እዛ ጋር ያለው ግን መንፈሳዊ ነገር ብቻ ነው ብላ ነው የሄደችው። መጀመሪያ ልቧ ላይ የወደቀ ግን በመንፈሳዊ ነገር አይደለም። ስትሄድ ካለችበትና ከተወችበት መንግስት በላይ አደራረግ ያለው ሌላ ቸርች አገኘች። አንድ ቃል ነው ያገኘችው። ከዛ አንድ ቃል ተናገረች። ዛሬ በዚህ ነው የምባረካችሁ። ለአገልጋዮች ምን ብላ ነው የተናገረችው? በዚሁ በሰለሞን ስር ማገልገል ብቻ አለች። እናንተ ኦልሬዲ የተባረካችሁ ናችሁ አለች። እዚሁ በእግዚአብሔር ሰው በረቨረን ተዘራ ማገልገል ብቻ እናንተ በእውነት እድለኞች ናችሁ። አብዛኞቻችን ፈጥኖ ገብቶናል፣ አንዳንዶቻችሁ እንደገና ይገባናል እና በጣም የተባረከ ሰው ነው። እንግዲህ ሁለት ጊዜ ነው እዚህ ያገለገልኩ። አሁን ወደኛ ሀገር ደግሞ ና እያል ነው ነን። እንደዚህ ነው ተያይዘ ማገልገል ነው። እንግዲህ ከጀመርክ መጨረስ ነው አይመስላችሁም? አላማችን ወንጌል እስከሆነ ድረስ ማለት ነው። ዛሬ በጣም ድንቅ ጊዜ ይኖረናል። አሜን። አንድ መጽሐፍ ቅዱስ ላይ ያዕቆብ 3ኛ ምዕራፍ ከአንድ እስከ 3 እና ያለን በተሰባበረ አማርኛ የተሰባበረ ነገር እንሰብረዋለን። እንግዲህ ለመድረክ ላይ ሲወጣ ነው ይመጣልኝ አማርኛና። አሜን። ባለፈው ጊዜ ገብቶናል። ጥሩ ነው የተናገርኩ ስላላችሁ ተገፋፍቼ መጥቻለሁ። እንግዲህ አሜን። ቴንክ ዩ። በያዕቆብ 3ኛው ምዕራፍ ከአንድ እስከ 6 አንድ ሐዋርያ ያዕቆብ የጻፈው መጽሐፍ ቃል አለ። አሁን ዓለም የደረሰችበት እሱ ግን ከ2000 ዓመት በፊት የጻፈው መጽሐፍ ነውና እንዲህ ይላል። ፓስተር ያንብልኛል። ወንድሞቼ ሆይ ከናንተ ብዙዎች አስተማሪዎች አይሆኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና። ሁላችን በብዙ ነገር እንሰናከላለንና በቃል የማይሰናከል ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። እሺ። እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናገባለን። ቁጥር 1
ፈረሶች እስክንበልጨው ብለን ፈረሶች ተከታተሉኝ ጌታ ሰዎች ፈረሶች ፈረሶች ወደ ግራ ወደ ቀኝ ወደ ፊት ወደ ኋላ ወደ ፈለግናቸው አድራስ ለመጓዝ ወይ እንደ ለመክፋት የምንጠቀምበት የፈረስ ኃይል የለንም ፈረስን መክፋት የሚችል እዚህ ጉባኤ ሰው የለም am i right yes yes የፈረስ ጉልበት ያለው የለም ግን የምንጠቀምበት መሳሪያ አለ ምን ይባላል ልጓም ልጓም ይባላል ይዩዚጋ በልጓም የአንድ ፈረስ ጉልበታም ይያለ መጻፍ የኢጂፕሽያን ፈረስ ነው ቢላችሁ የታላላቆቹ ወደ ገደል ማስገባት ይቻላል am i right yes አይ ሳር መብላት አለበት ብለን ወደ ዘና የሆነ ቦታ ደግሞ ወሰደ ደግሞ እንችላለን ስለዚህ ህይወትና ሞት ጥፋትና ወይም የለማ ነገር የፈረስ ህይወት በምን ላይ ነው ያለው ልጓም ላይ ነው ያለው ሁለተኛ እነሆ መርከቦች ደግሞ መርከብ መርከብ ደግሞ ታላላቅ መርከቦች ይያሉ እዚህ ጉባኤ እንዳልኳችሁ መርከብ መግፋት የሚችል ጉልበት ያለው ሰው የለም መርከብ ግን በአትኮል በባህር ውስጥ ያለው አንድ ትልቅ አትኮል ማውንቴን ጋር እንድናጋጭ ወይ ሊጋጭ ይችላል ወደ ፋይናል ደግሞ ማድረስ እንችላለን የምንጠቀምበት መሳሪያ ግን ምን ነው የምትባለው ሴካንት ባላለች አይደል ወይ ምን መቅዘፊያ ነው አይደል ሴካን ወይ መቅዘፊያ ነው የምንጠቀመው ስለዚህ የመርከብ መጨረሻ በመቅዘፊያ ነው የፈረስ መጨረሻ በልጓም ነው የዱር መጨረሻስ ዱር እነሆ ትንሽ እሳት እንዴት ያለ ትልቅ ታንኪዩ ትልቅ ዱር ደግሞ አለ መከማቸት ባንችልም በተለያየ ሰዎች ጉልበት ተከማችቶ ያለ መጨረሻው ለልማት ወይ ለጥፋት ምናውለውኛ ነው ትንሽ ሷ ክርቢት በጣልን ጊዜ መጨረሻው እዛው ይጠፋል አለ ስለዚህ የመርከብ መጨረሻ መቅዘፊያ የፈረስ መጨረሻ ልጓም ልጓም የዱር መጨረሻ እሳት ካለ በኋላ የናንተ ህይወት የናንተ ትዳር የናንተ አገልግሎት የናንተ ጤንነት አለ አንደባታችሁ ጋር ነው ያለው አለ ከዛሬ ቀን ጀምሮ እናገራለሁ በጌታ በኢየሱስ ክርስቶስ ስም አሜን የተስተካከለ አንደበት እንደ እግዚአብሔር ቃል የሚናገር አንደበት አሜን የናንተ መጨረሻ በእውነት እንዲሆን ያማረ ይሆናል በጌታ አሜን ኦ አንዳንድ ሰው የኔ ነገ በእግዚአብሔር እጅ ነው ብቻ ነው የሚለው የናንተ ነገ በእግዚአብሔር እጅ አይደል ያለ እግዚአብሔር ኦሬዲ መልካም ነገር ኦሬዲ ጨርሶ ልቆታል አሜን ሰይጣን በእናንተ ላይ ይናገራል ሰዎች በእናንተ ላይ ይናገራሉ እግዚአብሔር በእናንተ ላይ ተናግረዋል ዋናው ላይ የናንተ ነገ ምን ይመስላል የሚል ሐሳብ መርጣችሁት የምትናገሩት ነገር ነው ከዛሬ ቀን ጀምሮ ይበል አንድ ሰው በጌታ በኢየሱስ ዛሬ ቀን ጀምሮ ኦ የጌታ ሰዎች እስኪ እጆቻችንን እናነሳለን ከዛሬ ቀን ጀምሮ ከዛሬ ቀን ጀምሮ ስለ ልጆቼ ስለ ልጆቼ ትዳሬ ስለ ትዳሬ ህይወቴ ስለ ህይወቴ አገልግሎቴ አገልግሎቴ የኔ ነገ የኔ ነገ መናገር ጀምራለሁ መናገር ጀምር ድል የኔ ነው ድል የኔ መከናወን የኔ ነው መከናወን የኔ ህይወቴ የኔ ነው ህይወቴ የኔ ውድቀት በላይ ላይ ላይ አይሰራም ውድቀት በኔ የጥንቆላ ጉልበት አይሰራም ይሄዳለሁ ይሳካልኛል አንድ ሰው አሜን ይበል በጌታ በየ አሜን ሁላችሁ ጌታ ሰዎች የናንተው ነገ አንድ በታችሁን አይደለም ተቀመጡ አንድ ሰው ያለው አለ ማን ነው ሲናገር ሰለሞን ከ3000 አመት በፊት ሳይው ይሄ ሰው አለ ታስረዋል አለ በምሳሌ 6ኛው ምዕራፍ ቁጥር ሁለት አላችሁ ታስረዋል አለ ሳይው ግን ሰይጣን አላሰረው ሳይው እግዚአብሔርም አላሰረው ሳይው የሆነ ሰው መጣላ ሰረው ያ ሰው ግን በተናገረው ቃል እጆቹና እግሮቹ ታስረው ያለዋል ለካ ከአንድ በታችን የሆነ የሚያስር ነገር ሊወጣ ይችላል ያንዳንዱ ሰው ትዳር ጉዳዩ ሰይጣን ጋር አይደለም ተያያዘው አንደበቱ ጋር ነው ያንዳንዱ ጤንነት ጉዳዩ ከሰይጣን አይደለም ከአንደበቱ ጋር ነው ያንዳንዱ ትዳር ያንዳንዱ ጤንነት የውለታችሁ ከአንድ በታችሁ ጋር የተያያዘ ብዙ ነገር አለ ስለዚህ ነው መጽሐፍ ትዳገር ትንቢተ ኢሳይያስ 52 አንተ ሰው አለ ራስህን ፍታት ዛሬ ምሽት ራስህን በራስህ ፈታለው እስከወል ጨብላች ራስህን በራስህ ፈታለው መጽሐፍ ሲናገር አንደኛ ጴጥሮስ 3ኛ ምዕራፍ ከ10 እስከ 12 ይቃል ይናገራል እሺ መልካም ህይወት ለማየት የሚፈልግ ሰው አለ መካከላችሁ ይል አብብልኝ አንደኛ ጴጥሮስ 3 ከ10 እስከ 12 ጴጥሮስ ህይወትን ሊወድ መልካሞችን ቀኖች ሊያይ የሚፈልግ ሰው ከዚህ ጉባኤ መልካም ቀን ለማየት የሚፈልግ ሰው የበረከት ቀን የብልጽግና ቀን የመሻገር ቀን የፈውስ ቀን የሚፈልግ ሰው አለ ወይ ያ እዚህ ጉባኤ አለ ወይ አዎ ሲልት ከዛ ጴጥር ቀጥሎ ምን ይላል አንደበቱ ይጠንቀቃል
በዚህ ጉባኤ መልካም ነገር ከዛሬ ቀን ጀምሮ ብቻ የሚሆን ነገር አለ። አንድ ጊዜ ግን አንድ ሰው መጣ። በጣም ትንሽ ነው፣ ዳዊት ነው። የአንደበት ጉልበት የገባው ሰው ነው። አሜን። ዛሬ በእውነት ከዛሬ ምሽት የሆነ ነገር ይሆናል። አሜን። አም ሹር ቤታችሁ ላይ የሚፈጠር አትሞስፌር አለ። አሜን። አገልግሎታችሁ ላይ የሚፈጠር አትሞስፌር አለ። አሜን። ብቻ የሆነ ስጋ የለበሰ እናንተ ታገኙታላችሁ። አሜን። ይሆንላችኋል በጌታ በኢየሱስ። ዴቭ የተናገረው ትዝ ይላችኋል። ጎልያድ ሊያስፈራራው ሞከረ። ወታደር እንዳለ የእስራኤል ሕዝብ በፍራቻ ተውጠዋል፣ በጉድጓድ ስር ገብተዋል። ዳዊት አልተዋጋውም። ዳዊት የተናገረው አንተ ጎልያድ አለው፣ ነምበር ዋን አለው፣ እኔ አለው ራስህን ነው የምቆርጣለሁ። መሳሪያ የለም፣ አንደበት ግን አለ። ጉልበት የለም፣ አንደበት ግን አለ። ቴክኒክ ታክቲክ የለም፣ አንደበት ግን አለ። ገንዘብ የለም፣ አንደበት ግን አለ። መጽሐፍ ሲናገር ሉቃስ 21 15 ማንም የማይቋቋመው ጥበብና አንደበት እሰጣቸዋለሁ እኮ ነው። አሜን አሜን በሉ በጌታ በኢየሱስ። ማን የማይቋቋመው? ማንም። ስለዚህ ነው መጽሐፍ ሲናገር ሐዋርያ ሥራ 6:6-8 እስጢፋኖስ የሚናገርበትን አንደበት መቋቋም አልተቻላቸው። በእውነት የእናንተን አንደበት የሚቋቋም ጉልበት የለም። አሜን። ሰማን ሳይ የለም ይበል እስኪ በጌታ የለም። ይህ ሰው እንዲህ ሲል ምን እንዳሉ ታውቃላችሁ? በጣም ሲሪየስ ነው ጎልያድ። ባይዘው ጎበዝ ነው፣ መንፈሳዊ ነገርን ይገባዋል። ራስን እቆርጣለሁ። የመጀመሪያው ድምፅ ደግሞ ከአንድ ህፃን። ሁለተኛ አለው ዳዊት። ምን ነው ሲባል የእናንተ ህዝብ እንዳለ የእኛ ባሪያዎች ሆናሉ አለ። አንተ ውሻ ብሎ ጀምረ አደል እንዴ? ምን እንዳሉ ታውቃላችሁ? እስኪ ከኔ ጋር በሉ እስኪ ይሄ ቃል። ጎልያድ ደግሞ በአማልክቱ ስም መራገም ጀመረ። እዚህ ጋር ያዙልኝ። ዳዊት ጎልያድ ከጥቂት ጊዜ በኋላ ምን ገባው? ይህ ነገር ስጋው ውጊያ አይደለም። ይሄ ነገር ስጋዊ። እስካሁን የአማልክ ስም አልጠራም። ዝም ብሎ ነው የሚዘርራቸው። አንድ ቃል ሲያወጣ ነው እነሱ የሚደበቀው። ይሄ ሰው ስጋዊ አይደለም፣ ተራ ሰው አይደለም። ይሄ መንፈሳዊ ነው፣ ከኔ በላይ ነው። ስለዚህ ሌሎች አማልክት መጋበዝ ጀመረ። ዳዊት ደግሞ አውቶማቲካሊ ከስጋዊ ወጥቶ አንተ የምትመጣው በአማልክት ነው፣ እኔ የምመጣበት ሰማይና ምድር በበተ አንድ ሰው ኢየሱስ ያድናል ይበል በጌታ ኢየሱስ ያድናል። ዴቭ አንተ አለው አልተገዘርክም። ይህ ቃል ከባድ ነች። ምክንያቱም ለተገዘረ የአብርሃም ዘር ከ7-8 ሺህ ተስፋዎች ይመለከቱታል። አንዱ ምንድነው? ጠላት አያሸንፍህም የሚል ፕሮሚስ በተገዘረ ነው አይለው ያለው። ሌላው ያለው ያልተገዘረ ይሸነፋ ስለሆነ ምን አለው? አልተገዘርክም፣ ስለዚህ ትሸነፋለህ። ዴቭ ምን እያልክን አለው። በቃ ትሞታለህ አለው። መጽሐፍ ሲናገር በአንድ ድንጋይ እስክበሉ በአንድ ጠጠር ስለው መጽሐፍ ሲናገር ግንባሩ ነው የመታው። ወደ ኋላ መውደቅ ነበረበት፣ በፊት ነው የወደቀው። ሰግዶ መሰናበት ነበረበት። ለምን አንድ ሰው አሜን አይል? በጌታ በኢየሱስ ጮ ብላችሁ እስኪ እናገራለሁ በህይወቴ ላይ ከአቅሜ በላይ የሆነ ነገር ላይ እናገራለሁ። ድል የኔ ነው። ህይወት የኔ ይከናወንልኛል። መርገም በኔ አይሰራም። ጥንቆላ በኔ አይሰራም። ልጆቼ የተባረኩ ናቸው። አገሬ የተባረከ ነው። አሜን በላ አንድ ሰው በጌታ በኢየሱስ። አሜን ይሁንልህ። ሆነ ተወላችሁ እንዲሁ እንደተሸነፈ ነው። አንድ ትልቅ የምስራች አለኝ። ኢትዮጵያ የተባረከች ሀገር ናት። አሜን። ምን ጣት ይሰይ? ኢትዮጵያ የተባረከ ሀገር ነው። አሜን። ኢትዮጵያ ትበለጽጋለች። አሜን። የኢትዮጵያ ህዝብ የተባረከ ህዝብ ነው። አሜን።
አንድ ሰው አሜን ይበል በጌታ በኢየሱስ። እጎን ያለው ዛሬ መናገር ትጀምራለ በሉ። አንደበት ይከፈታል። ከዛሬ ቀን ጀምሮ በሉ ጀምሮ አትያዝም። አትያዝም እንደገና አትያዝም። አትያዝ ይሄዳል። ይሄዳል አትመለስም። አትመለስም ለዚህ ከረጅም ዘመናት በኋላ ዴቭ ሁለተኛ ቆሮንቶስ 4:13 መጣና አመንኩ። ስለዚህ ተናገርኩ። አው ይሄ ቃል የተናገረው በመዝሙረ ዳዊት ሞታ 10 ቁጥር 16 ዳዊት ነው የተናገረው። እንዳባቶቻችን እነነ ዳዊት አለ አምነው እንደተናገሩ አንድ መንፈስ ስላለን አምነን እንናገራለን። እስኪጮህ ብላችሁ እንናገራለን በሉጫ እንናገራለን። ዛሬ የሆነ ሰው ከዚህ ጉባኤ ከሁኔታ በላይ መናገር ይጀምራል። አሜን። ከበሽታ በላይ ፈውስ መናገር ይጀምራል። አሜን። ከሚታየው መከራ በላይ ድል መናገር ይጀምራል። አሜን። የናንተ አንደበት የሚይዝ ጉልበት የለም። አሜን። አንድ ሰው አሜን ይበል በጌታ በይ። አንባቆም የሚባል ሰው ሶስት ታሪክ አለው። አምባቆም አንደኛው ምራፍ በባይብል ስኩላችን አንድ አመት ሰርቲፊኬት አንድ አመት ዲፕሎማ አንድ አመት ዲግሪ ነው የምናስተምረው እና 3 አመት ነው የምናስተምረው እና አምባቆም አንድ ምራፍ አንድ ሰው ብለን ነው የምንጠራው። አምባቆም ሁለተኛ ምራፍ ሌላኛው ሰው ነው። ሶስተኛ ምራፍ ደግሞ ሶስተኛ ሰው ነው። አንድ ሰው ሆኖ 3 ታሪክ ያለው ነው። አንደኛው ምራፍ አንድ ደከም ያለ አማኝ ነው። ከአንድ እስከ 5 ካያችሁት ምን አለ? ጸሎታችን እንዲያውም አይሰማማል። ዝም ብሎ ጻድቅ በአዋቲኮል ሀጠን አዋቲኮል ረሲያን ሀጥ ጻድቅን ከበው ያለ እግዚአብሔር ዝም ብሎ ያያል እንዴ? አይው አንዳንድ ጊዜ እንደምንለው ማለት ነው። የት አለ አለ አንድ ላይፍ ስታይል ነው። አንድ ሰው ጋር ያለው አንድ ላይፍ ስታይል። ሁለተኛው ምዕራፍ ቁጥር 4 መጣና እግዚአብሔር ምን አለው? አይ ጠላቶች እበትናቸዋለሁ ስለው አሜን አለ። እምነት መማር ጀመረ። እህታችን እንዳለችው ማደግ ጀመረ። መብሰል እንደዚህ ነው እንዴ አለ። ከተማረ በኋላ ግን ሶስተኛው ምዕራፍ ከቁጥር 17 የከፋ መከራ ነው የመጣበት። ከባድ መከራ አይደለም ትልቁ የተማርከው እውነት ምንድነው ነው። ይህ ሶስተኛ ምዕራፍ ላይ ያጋጠመው አንደኛ ምዕራፍ አጋጥሞት ቢኖር ጌታ ይክድ ነበር። ግን ከተማረ በኋላ ስለመጣ ምንም ችግር አለ። ምን አለ እስኪ ሶስተኛ ምዕራፍ ቁጥር 17 ምንም እንኳን በለስ ባታፈራ እሺ፣ በወይንም ሐረግ ፍሬ ባይገኝ የወይራ ስራ ቢጎድል እርሾችም መብልን ባይሰጡ እሺ፣ በጎች ከበረቱ ቢጠፉ አሃ፣ ላሞችም በጋጡ ውስጥ ባይገኙ የለም ብቻ ነው። አምስት ነገር ነው የለም አለ። እኔ ግን በእግዚአብሔር ደስ ይለኛል። እሺ ቀጥል። በመድኃኒቴ አምላክም ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮችን እንደዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስሄደኛል። አሜን። አንድ ሰው አሜን ይበል በጌታ በይ። አሜን። በዚሁ በአዲስ ኪዳን ባለን በዘመን ስናመጣው ምን ነው? ቤት የለም፣ መኪና የለም፣ ትዳር የለም፣ ልጆች የሉም፣ የሚበላ የለም። እንዴት ነው አመሰግናለሁ እልላለሁ ምትለው? አይቻለሁ አለ። እስኪ አይቻለሁ በሉ። አይቻለሁ ካለኩበት ረግረግ ስፍራ ያወጣንኛ ያወጣኝና ወደ ከፍታ ከፍታ ላይ ያመላልሰኛል። እናገራለሁ እናገራለሁ። አሜን። ከተማርክ በኋላ ይሄ የተማረ አንደበት ነው። እስኪ ጎን ያለው የተማረ አንደበት አለ በለው። ጨብ ያስታውቃል በለው። ጨብላች አይጮህም አይጮህም፣ አይፈራም አይፈራም፣ ተስፋ አይቆርጥም ተስፋ አይቆርጥም። በሞት ላይ ህይወት ይናገራል። በሞት ላይ ህይወት፣ በድህነት ላይ በረከት ይናገራል። በሌለ ነገር ላይ በሌለ ነገር ላይ አንድ ሰው አሜን ይበል በጌታ በይ። አሜን። ኦ አሜን። አንባቆም ነው የሚለው እለመልማለሁ ይላል። አሜን። የለም ሲሉት እለመልማለሁ። እግዚአብሔር እስኩ ወልጮ ብላችሁ እግዚአብሔር አንደበት ነው የተከታተለው። የማን አንደበት? የአምባቆም አንደበት። አብርሃምን እኮ ተስፋ ሲገባለት የስንት አመት ልጅ ነበር? ልበለው አማርኛ አንዳንድ ያሰቃቸዋል። እሺ የ75 ነው አይደል? ሶ በ75 ተስፋ ያስከዳል። በዛን ዘመን ትወልዳለህ ያስከዳል። ተስፋ ነው። ታዲያ ሞቶ ሲደርስ ወልደሃል ወይ ተጨርሰዋል ወይ? የብዙዎች አባት ይባላል እንዴ? ሞቶ ሲደርስ የለም ምንም ያለ ነገር የለም። ገብታችኋል ሐሳብ ያደ? አትሊስት 75 ወልዳለ ይጠብቀው ነበር።
ሞቶ ሲደርስ ግን ለሞት ባግራችን አባባል አለ ለሞት አንድ ርምጃ በቀረው ግዜ ግን የብዙዎች አባትና ደሞ አለው ይባስ እኔ እኔ ስለዚህ ሳስብ አንድ ግዜ እንደዚህ ነው አሁን አለው መስራት ፈልግ ያለው ትወልዳለ ታፈራለ ግን አለው እንዲ ማረክ አለብኝ ባን ነገር ከኔ ጋር መተባበር አለብህ አለው ምን ነው ሲለው አብርሃም ማለት አንድ ማለት ነው በኢብራይስጥ ሃ ከተደመረለት ብዙ ማለት ነው ስለዚህ አንተ አለው ኢሚግሬሽን ጋይደ ሰዎች አነጋግረ የብዙዎች አባት ነብለ ተናገራል አያ ዘጋ ዳባ ዘግረስ ቆይ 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 ዘፍጥረት 17ኛው ምዕራፍ ቁጥር 5 ዛሬ የሆነ ሰው የሆነ ነገር ብቻ ይለወጥለታል እሺ 17 ቁጥር 5 ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራ ነገር ግን ስምህ አብርሃም ይሆናል ሃ ስኮልጭ አብላችሁ ሃ እንግዲህ ኢሚግሬሽን መሄድ አለበት የከተማው አስተዳደር ቀበሌ እንዳለ ሄዶ ምን ማለት አለበት እኔ የብዙዎች አባት ነኝ አመን አለ ይሄንን ካተሳታደርግ አለ እግዚአብሔር አልመጣም ልጅ አልሰጥህም ይሄን ማድረግ አለብን አንደበትና ያከባቢ አንደበት አንተን ሲጠሩህ አንድ ሰው ብለ መጥራት የለባችሁም ለምን አንድ ሰው አሚን አይል በጌታ አሜን እኔ አለ እግዚአብሔር አትሞስፌር መስማት ፈልግ ያለው የጎረቤት የዘመድ የቀበሌ ያሰዳደር ያንተ ምን የሚባል የብዙዎች ሲሰማህ እመጣና ልጅ ሰጣሃለሁ አሜን እጎን ያለው እግዚአብሔር ካንተ መስማት የሚፈልገው ነገር አለ ወልስ እግዚአብሔር ካንተ መስማት የሚፈልገው ነገር አለ ፍሬንድ ታፈራ በነገር ሁሉ እንድትሄድ አንደበት ይፈልገዋል አትሞስፌር ይፈልገዋል የብዙዎች አባት ባልበቀደ አባት አብርሃም ምን ማራረገ እዛው ቀበሌ ጋር ሄደ ነገራቸው ምን አላቸው ከዛሬ ቀን ጀምሮ አሁን ሲጽፍ ወንድ ይሁን ሴት እንግዲህ ያቁታል ቋንቋው የብዙዎች አባት አንተ ይሉታል አዎ someone say አዎ አዎ እኔ አይ ሚስት ብቻ ነኝ ያለች እኮ የብዙዎች አባት ነኝ ጻፈው ፓስፖርት ቀይረው መታወቂያ ቀይር ስሙ ተቀየረ እንዳለ መጽሐፍ ሲናገር ምን ይላል ሳራ ደሞ በዛች አመት ጸነሰች አሜን እንግዲህ ብቻ የሆነ ቦታ ላይ የሆነ ፍሬ ይገኛል አሜን እጎን ያለው ገና ታፈራለ በለው አንደበት ብቻ ለውጠው በለው አንደበትን ብቻ ለውጠው ደው ወይ ቶክ የምትናገረው አንደበት ወለጭ አብላ የምትናገረው አንደበት ህይወት ያለው ይሁን ህይወት ያለው በረከት ያለው ይሁን በረከት ያለው ይሁን እኔ ያለው አለ ሰለሞን ያለው ምሳሌ 18 ቁጥር 20 እና ቁጥር 21 ምን አለ ሞትና እንደገና እንግዲህ እኛ ምናቀው ህይወት ከእግዚአብሔር ሞት ደሞ ከሰይጣን ነው ምናቀው ሰለሞን ግን ምን አለ ሞትና ህይወት አንደበት ጋር አለ መርገምና በረከት አንደበት መልካምና ክፉ አንደበት ጋር ነው ያለ ያንተ መንገት ህይወት ዳር የሚያጨልምና የሚያለመልም አንደበት ጋር አለ የምትናገራት ትሆናለህ ሞት የመጨረሻ ነው ህይወት የመጨረሻ ነው ወደ ሞት የሚያስክዱና ወደ ህይወት የሚያስክዱ ያንዳንዱ አምጧቸው አንደበት ጋር አለ ስካምቦስ ሞትና ህይወት በመላስ እጅ ናቸው የሚወዷትም ፍሬዋን ይበላሉ ዳሶል ሞትና ህይወት ስለዚህ ዛሬውኑ ሞት መጥራት ይችላል ዛሬውኑ ህይወት መጥራት ይችላል ከዚህ ጉባኤ ከሄዳችሁ በኋላ የምትናገሯቸው እያንዳንዱ ነገር ስጋ ለብሶ ይመጣል አንዳንድ ሰው እንዴ እኔ አልናገርም እኮ ዝም ብልስ የሆነ የሚናገርበት አካል አለ ስሙ ጠንቋይ ይባላል ኩፉ መልካምም አልናገርም ካልከ ደሞ የሆነ የሚናገርበት አካል አለ በጠዋት ተነስተው ጠንቋይ ይባላል ጠንቋይ የተኛው መሰራ ይዞ ቤት መጥቶ ያቃል አያቅም እኮ አንድ ቤት ቁጭ ብሎ ይናገርባል እነሱ እኮ አንድ ቤት ጉልበት የገባቸው ናቸው ይናገራሉ አንድ ቤት ነው ፎቶውን አምጪ ይሉታል አይደል እንዴ የሆነ ነገር ልብስ አምጪ ይሉታል የተረገመ ነው አይቀናለትም ይላሉ ዛው ነው that's what i say ይሄ ጉልበትና ጠብ የሰጠግን ለማ ነበር ለኛ እንዲበሉ እንግዲህ
ቅዱሳን የፈረስ መጨረሻ ልጓም ነው የፈረስ መጨረሻ ልጓም ነው የመርከብ መጨረሻ መቀዘፊያ ነው የመርከብ መጨረሻ መቀዘፊያ ነው የዱር መጨረሻ እሳት ነው የዱር መጨረሻ እሳት ነው የአማኝ መጨረሻ አንደበቱ ነው አንደበቱ yes ከዛሬ ቀን ጀምሮ አንድ እግዚአብሔር ሰው ምን ብለ ተናገረ ወሬ ደረጃ ያደረስክ እንዴት ነው ሲሉት አንድ ሰዓት ለአንድ ቀን ያለመቋረጥ እናገራለሁ አለ ያለመቋረጥ ልክ እንደተነሳው አለ የተባረከ ሰው ነኝ አይ አም ብለስድ ከክብር ወደ ክብር ሄዳለሁ አልመለስም ድል የኔ ነው እግዚአብሔር አት አሜን በልበቄ ታበይ አትሞስፌሩ ላይ አውጃለሁ አለ የታሰበው የታቀደው ይፈርሳል አለ አሜን በምትናገሩት አንደበት የሆነ መንፈስ ይዞ ነው የሚወጣው ቃል አሜን መጣፍ ሲናገር የኦሞር ዋትኮል የኦሞር ዴ ፕሮብለም የነበራት ደም ይፈሳት የነበረ ሴት ማርቆስ 5:28 እንዲህ እኮ ነው የሚለው በልቧስ ከበሉ በልቧ እሱን ስነካ እፈወሳለሁ ብላለችና ስካንድ ሶ ብላለችና ይበል ብላለች ተናግራለችና ሰማይ ሰምቷታል ሌሎች ይጋፋሉ እሷ ትናገራለች yes ያ ካታ ሲግላባሳ ሌሎች ዲማኔ ነካን ትላለ ይላል ይጎፉታል ሷ ግን ተናግራ ነው የመጣች ትናገራለሽ ማን ነው የነካኛለ ልጄ እምነትሽ አለ አየ እምነት ይናገራል አፋለው እምነት አለ ነጻ ወጥቶሻል አሜን የሆነ ችግር ዛሬ ያቆማል አሜን በእውነት ያቆማል አሜን በሆነ ኤሪያ ላይ ታዲያ ምን ማድረግ አለብኝ ካላችሁት እዩት የቸገረባችሁ ኤሪያ ላይ እዩት ምናልባት ተደጋጋሚ በሽታ ሊሆን ይችላል ባንድ ሳይድ ደግሞ ጤንነት ኖራችሁ ተደጋጋሚ ኢኮኖሚ ፕሮብለም ይችላል በዛው ሞልቶ ለአት ተደጋጋሚ መጋጨት ሊሆን ይችላል ብቻ ሰይጣን ቤት እንደመጣ አታውቁትም ያዙትና መጽሐፍ ስለሱ ምን ላል አውጁት አንድ ወርድ ይዛችሁ በጣዋቱ ኤግራፓሳ ካታሰ አሜን በረከት የኔ ነው ዝምብያ 10 ነጥቦች ቢናገር ትግስት አላችሁ አይደል? አማይ ለቀጥል ወይ? አዎ። ለምሳሌ አንድ ሰው ተደጋጋም በበሽታ የሚሰቃይ ከሆነ አትሊስት ሁለተኛ ጴጥሮስ 3:14 አይ ሁለተኛ ጴጥሮስ 3:14 የሲያሎ ማንበብ ይገባታል ወይ ትምጥ ሲያስ 53 ከ3 ከ4 ማቴዎስ 8:18 እና 19 ቢያነበው ይሄ ቃል ብቻ ቢያውጀው ቀጣይ ቢያውጀው እርግጠኛ ነኝ ከህይወቱ ማንኛውም የበሽታ ጉልበት ይሰበራል አሜን ምናልባት በኢኮኖሚ የሚሰቃይ ሰው ካለ አትሊስት ጋላትያ 3:13 እና 14 እና ሁለተኛ ቆሮንቶስ 8 እና 9 ኤፌሶን 1:3 እነ 3 አይ ቲንክ በቴሌቪዥን ስለሚተላለፍ ታገኙታላችሁ አሜን ተደጋጋሚ ቢያውጀው እንዲተውሎ ተጽፏል አሜን ነው ወይ አው ተደጋጋሚ እየተዋረደ ያለው ነገሩ እየቀዘቀዘ እየሞተ ያለው ነገሩ አትሊስት ዕብራውያን ሁለተኛ ምዕራፍ ከ10 እስከ 12 ቆሎሲያ 1:27 እና ሮሜ 8:29 ተደጋጋሚ ቢያውጀው እስኪ ተደጋጋሚ ንበል በተደጋጋሚ ቢያውጀው አንተ ዝም ነው ተወልደ ያደክና እስኪ በተደጋጋሚ ቢያውጀው ወልጨ ብላች ተደጋጋሚ ቢያውጀው ተካኮ ይሰበራል አራተኛው ምናልባት ነገራችሁ እየደከማችሁ የመጣችሁ ሰዎች ህይወት እየደከመ የመጣ አትሊስት ድካም አይሰራም መዝሙር 84 ቁጥር 11 ወይም ሮሚያ 1:17 ሁለተኛ ቆሮንቶስ 3:18 ተደጋጋሚ ካነበብ ነው እንዲሁ ከክብር ወደ ክብር ከኃይል ወደ ኃይል ከእምነት ወደ እምነት ነው የሚለው አሜን በጌታ በኢየሱስ አሜን እንዲሁ ዝም ብላችሁ ስታውጁት ስትናገሩት አትሞስፌራችሁ ላይ ከሞላ አንድ ምናገረው ነገር አለ ሰይጣን የማይገባበት ዓለም የምንለው በእግዚአብሔር ቃል የተሰራ ዓለም ነው ቀናቹ በእግዚአብሔር ቃል ከተሰራ ሰይጣን ሊገባው አይችልም እስኪ ጮብላቹ በእግዚአብሔር ቃል የተሰራ ዓለም እስክንበል በእግዚአብሔር ቃል የተሰራ ዓለም ሰይጣን ዘልቆ መግባት አይችልም አንዳንድ አነጋገር አለ ሰይጣን ተስፋ አይቆርጥም የሚል አነጋገር እንደ ሰይጣን ተስፋም ይቆርጣል እንዴ ስንት ጊዜ ተስፋ አይቆርጥ 30 አመት አገልግያለሁ እኔ በእግዚአብሔር ቤት አገልግሎት ከጀመርኩ 30 አመት ሆነልኛል እና በዚህ 30 አመት 24 ሰዓት ቴሌቪዥን ስንከፍ ተዋጋን መጨረሻ ተስፋ ቆርጦ ተወን
መጽሐፍ ተጽፍ ተዋጋኝ ተስፋ ቆርጦ ተወን ቸርቾች እንደመሰረት ተዋጋን ተስፋ ቆርጦ ተወን እንደ ሰይጣን ማቴዎስ አራተኛው ምዕራፍ ከአንድ እስከ 10 መጨረሻ እኮ ያው ተስፋ ቆርጦ ሄደ እኮ ነው የሚለው ኢየሱስ የተናገረው ግን እሱ ግልበት አልነበረም ተብሎ ተጽፏል አሜን እንደገናች ተብሎ ተጽፏል በሉ ተብሎ ተጽፏል እንደገና ተብሎ ተጽፏል ተብሎ ተጽፏል ዛሬ የሚተነበይ የሆነ ሰው ይነሳል በጌታ በኢየሱስ አሜን ሕዝቅኤል 37 ስትሞት መጽሐፍ ሲናገር እንደዚህ ነው የሚለው አይደል እነዚህ የተበታተኑ አጥንቶች ህይወት ማግኘት ይችላሉ ባለው ጊዜ እንቻ እኔ ምን አቃለው አለ አዎ እንዳይል እምነት ጎደለበት አይሆንም እንዳይል እግዚአብሔር ያቃል ይችላል ማለት ያለበት እኔ አላቀም ባለው ጊዜ አንተ አለው ቃል መናገር ትጀምራለህ አሜን ምን መናገር ትጀምራለህ ቃል መናገር በዚህ በተበታተነና በሞተ ነገር ላይ ያንተ አንደበት ፈልጋለሁ አለ አሜን አንድ ጊዜ ሚልኪያስ ሁለተኛው ምዕራፍ እግዚአብሔር መጀመሪያ እግዚአብሔር ነበርኩት ደከምኩ አለ እስኪ ደከምኩ ብሎ ደከምኩ የተናገረው ደከምኩ ያለው ራሱ እግዚአብሔር ነው አሁን ትንሽ ከቴሎጂያን አይዲዮሎጂ ወጣ ብለን እግዚአብሔር እንደማይደክም ነው የምናውቀው ኢሳይያስ 40:30-31 ዘላለማዊ ነው አይደክምም እንደሱ አይደለም ይለው ታዲያ እንዴት ደከምኩም እንዴት ነቢያቶች ተሰብስበው እንዴት ነው ደከምኩም ይለው እግዚአብሔር በየት ነው የምትደክመው ሲሉት የተናገረው ቃል ትዝላችኋል አንደበታችሁ አደከመኛል አንደበታችሁ እስከ አንደበታችሁ በሉ አንደበታችሁ አደከመኛል አንባችኋል ያቃል ሚልኪያስ ሁለተኛው ምዕራፍ ያለ ነው ደከምኩ አለ በቃ ልሰራ አስፈልግ ላደርግ አስፈልግ እግዚአብሔር የሆነ ነገር ሊያርግ ሲመጣ አንደበታችሁ አደከመኛል አይስማማም ከኔ ጋር እ ሆሞሎጂያ የሚሉት ቃል ከግሪክ የመጣ ነው ሆሞሎጂያ ማለት just say the same with the word ቃሉ ተባርካል ክርስቲያን ጮብለ ተባርክ ያለው ተፈውሳል ካለ ተፈውሻለሁ ድናል ካለ ድኛለሁ ሆሞሎጂያ ይሄ ነው መድገም ለዚህ ነው ዕብራውያን 13ኛ ምዕራፍ ቁጥር 5 እና 6 እንደዚህ ብለዋል ዕብራውያን 13 ከ5 ከ6 በመከራ በሚያልፍ ቤተክርስቲያን በጣም ንብረታቸው በተወሰደና በጭንቅ የሚያልፍ ቤተክርስቲያን ነበርና እንዲህ አላቸው እሱ ግን ጭንቀታቸው አላወራም እንግዲህ የተናገረው እንደዚህ ነው እርሱ ራሱ አለቀህም ከቶ አልተሆም ብሏልና ጮህ ብሎ አንድ ሰው ብሏልና ይበልስ ብሏልና ሞዳት ያቺ ነው የኛ ቦልድነስ ማለት ያለብን ምኞታችን አይደለም ብሏልና አንድ ሰው ብሏልና በልስ ብሏልና የራሳችን ምኞት አይደለም ፍላጎታችን አልነበረም አይደለም ብሏልና ዬስ አዘዋልና ተናግረዋልና እኛ ማለት እሺ ስለዚህ በድፍረት ድፍረታችን በቃሉ ነው ያለው ብለዋልና በድፍረት ጌታ ይረዳኛልና አልፈራም ሰው ምን ያደርገኛል እንላለን እስቲ ጮብላችሁ ብለዋልና እንላለን ካለው ውጭ መናገር ውድቀት ነው ያለው መናገር ወደ በረከት ያስገባቸዋል የጌታ ሰዎች አንድ ነገር ነግራችሁ you are already blessed yes እንድትባረኩ ምታረጉት ነገር የለም ኤፌሶን 1:3 ምን ነው የሚለው ተባርካችኋል ገላትያ 3:13 ተባርካችኋል አንደኛ ጴጥሮስ 3:9 ባርኩ ምን አስለ ተባርካችሁ ነው እናንተ already ተባርካችኋል ከእግዚአብሔር ዓለም ወደ አካላዊ ዓለም እንዴት ነው በረከታችሁ የሚመጣው አንድ መንገድ ይሄ ነው መናገር የተጨረሰ ነገር መናገር ያቱ መጽሐፍ ሲናገር መዝሙር 90ኛ ምዕራፍ ቁጥር 4 የኔ ነገር ጨረሰውና አዋት ይኮን መሰለኝ ነገረይ ወዲ ትግርኛ ገለገለ አንዳንዶቻችሁ ትግርኛ አሁን መማር አለባችሁ መሰለኝ ለአንዳንዶቻችሁ ትግርኛ ልሳን ነው ሳየው ለዚህ እንዴት አድርገው ዳማርኛ እንደማጣ አይደለም መሰለኝ ነገረይ ወዲካ የኔ ነገር ጨርሰ በአብቀኝ ምን ሆነሃል ተቀምጣል ኢየሱስ አሁን ቆማ አይደለም ያለ ምን ሆነ ነው ያለው ቆጨርሶታል አስራ እናንተ እኮ ኦሬዲ መናገር ያለባችሁ ኃጢያት የሚያስቸግራችሁ ሰዎች በኃጢያት የምትመላለሱ ሰዎች መፍትሄያችሁን እሳ አይደለም መፍትሄያችሁ እንደ ተቃደሳችሁ ማወጅ ነው ሃሌሉያ
ቆይ አናንሶ ምናልባት በሽታ ሚያሰቃያቸው ሰዎች ተፈውሻሉ ማለት እንዳለባቸው የርግማን ነገር ሚከታተላቸው ሰዎች ተባረክ ያለው ማለት እንዳለባቸው ኃጢአት ሚያቸግራቸው ሰዎች ማለት ያለባቸው ተቀድሻለሁ ቅድስና ከኃጢአታችሁ ጋር ማያያዝ የለውም ቃዶሽ ነውና እሁድ የተቀደሰች ከኃጢአት ለይታ አይደለም እግዚአብሔር ሰራፈባት ነው ኢየሩሳሌም የተቀደሰችው ከኃጢአት ለይታ አይደለም እግዚአብሔር ከተማዋ ስላደረገ ነው ከረንጽዮን የተቀደሰችው የተለየችውን አይደለችም የእግዚአብሔር ክብር ሰራፈባት ነው ሙሴ የረገጠው መሬት ተቀደሰዋል የተባለ የሆነ የተለየ ስፍራ አይደለም እግዚአብሔር ስላረፈበት ነው እናንተ የተቀደሳችሁ ከኃጢአት ስለተለያችሁ አይደለም ኢየሱስ ስለገባችሁ አዶሽ ነው ወልጫ ብላችሁ አዶሽ ቀጣይ አንድ ሰው ተቀድሻለሁ ተለይቻለሁ ከኃጢአት ስል በህይወታችሁ የኃጢአት ሰንሰለት ይሰብራል አሜን አሜን አዎ አሜን ጻድቅ ያለው የመልካል ኃጢአት ከላይ ላይያችሁ ይሰብራዋል አሜን አሜን ማወጅ ያለብን ይሄ ነው ዛሬ ብቻ እማየው ነገር ልነግራችሁ ከሆኑ ሰዎች ላይ ረ አሜን ነው ወይ አሜን አምራቸው የሆነ ላይት ያገኘ ነው በቃ አሜን ስለ ራሳችሁ ብቻ ሳይሆን ስለ ቤተሰባችሁ ሩቅ ላለው ዘመድ የምትናገሩት እዚህ ሆናችሁ ረ አሜን ነው ወይ ራይ እዚህ ሆናችሁ ስለ እናታችሁ ስለ አባት ስለ ወንድም ስለ ልጆቻችሁ እዚህ ሆናችሁ ተባርከዋል ክፉ አያገኛቸውም እግዚአብሔር ከነሱ ጋር ነው አንድ ሰው አሜን ይበል በጌታ አሜን ይውላችሁ የጌታ ሰዎች መዝሙር 103 ቁጥር 20 እንደዚህ ይላል እናንተ መላእክት ስክበሉ እናንተ መላእክት ቤሪ ኬት please attentively ይሄን ነገር ስሙኝ እናንተ መላእክት እናንተ መላእክት እንደገና እናንተ መላእክት ለእግዚአብሔር ቃል የምትታዘዙ አላለም የውላችሁ መላእክት ለእግዚአብሔር ቃል አይደለም የሚታዘዙ እናንተ መላእክት ካለ ባላ ሀ የቃሉ ድምጽ የምትታዘዙት እስኪ የቃሉ ድምጽ ወልጫ ብላችሁ የቃሉን ድምጽ እዚህ ጋር ተጽፈዋል እግዚአብሔር ቃል ተጽፈዋል ከኔ ጋር ቦልና ተባርካቸዋል ተባርካቸዋል ተቀድሳቸዋል ተቀድሳቸዋል ጸድቃቸዋል ጸድቃቸዋል ድል ነስታቸዋል ድል ነስታቸዋል እግዚአብሔር ለዘላለም ከናንተ ጋር ነው እግዚአብሔር ለዘላለም ከናንተ ይሄ ቃል ነው አይደል እዚህ ጋር መልአክ አለ መዝሙር 103:20 ምን አለ ዳዊት ጠራቸው እናንተ መልአክ ለቃሉ የምትታዘዙ አይደለም እናንተ መልአክ ይሄ ቃል ድምጽ ሲያገኝ የምትታዘዙት I think አንዳንዶቹ ፈጥነው ነው የገባቸው እናንተ መላእክት ስክበሉ እናንተ መላእክት ይሄን ቃል እንዳለ አይታዘዙትም ይሄ ቃል እንዲታዘዙ መላእክት ለመንቀሳቀስ ይሄ ቃል ምን ማግኘት አለበት ድምጽ ማግኘት yes የተናገረው እግዚአብሔር ድምጽ ቢሰጥ እናንተ ናችሁ አሜን በልበቅ ከተናችሁ ከዛሬ ቀን ጀምሮ እግዚአብሔር ምስክሬ ነው በቤታችሁ የመላእክት ቪዚቴሽን ታገኛላችሁ አሜን በአገልግሎታችሁ የሆነ መልአክ ይቀሳቀሳል አሜን በኑራችሁ የሆነ መልአክ ይቀሳቀሳል አሜን እነዚህ መላእክት ክብሩ ጨብላችሁ እነዚህ መላእክት የሚታዘዙት ለቃሉ ሳይሆን ቃሉን ሳይሆን ድምጽ ላለው ቃሉ ድምጽ ላለው ቃሉ ጨብላችሁ ድምጽ ብሰጠው እኔ ነኝ ባለ ጨብላችሁ ድምጽ ብሰጠው እኔ ነኝ ሲሰሙ ይሮጣሉ ፈውስ ያመጣሉ በረከት ያመጣሉ ኧረ አሜን በል አንድ ሰው በጌታ በይ ሳይ ኦ ማይ ጋድ ስለዚህ መጽሐፍ ሲናገር ዕብራውያን 10ኛው ምዕራፍ 23 እና ዕብራውያን 4:14 ብቻ ኮንክሪት አርጋችሁ ከያዛችሁት ይሄ ነገር ዕብራውያን 10 እና 23 ዕብራውያን 4:14 እኛ በይመጣው የሰማይ በረከት የተባረከን ካለ በኋላ ያንደበታችን ወይም ደግሞ ቃል መእማና ነጽና የመታመናችን ቃል እናጽናው አጽንተን ያዘው እምነታችን አይደለም እናጽናው ምን ነው መታመናችን ገብታችኋል ወይ ኢየሱስ አለ የአዲስ ኪዳን ሐዋርያና ሊቀ ካህን ነው የብሉይ ኪዳን ሐዋርያ ማን ነው ሙሴ ሊቀ ካህኑ አሮን ጠቅለል አርጎ የኛ ሐዋርያ አለ የኛ ሊቀ ካህን ማን ነው? ኢየሱስ ነው። ስለኛ የተናገረው ነገር አጽንተን ከያዝን እናንተ ቤቱ ናችሁ። አረ አሜን ነው ወይ? እስኪ አጽንተን በሉጭ አብላች መታመናችን አሁን ምን መሰለ ተባርክ ያለው ካልክ ያለመለዋወጥ አጽንተን መያዝ አለበት ምንም የለም ስሉ I am blessed አሜን ስራ ተባረሃል I am blessed
እስኪ አጥንቼ ነው ይዘው ብለጭ አብላች አጥንቼ ነው አንዳንድ ሰው በመቆት ይናገርና ወዲያውን ቢለው አውጣው መከራ ሲበዛ አንድ አትሞስፌር የሚያስቀይር መንፈስ አትቆል ኮንፌሽን የሚያስቀይር መንፈስ አለ ምን ልለው አለ አንድ አጋንንት አለ ከሲኦል የተላከ የጨለማ ጉልበት የላኩት የአማኞች አንደበት የሚለውጥ መንፈስ እንዴት ያደርጋል ካላችሁ ተባረክ ያለው ብላችሁ ወጣችሁ ግዜ ማቴዎስ 13 እንዳለ እደጃፍ ላይ ቆያል አለ እሚወስደው እናንተን አይደለም ጤነታችሁ አይደለም ምናቱ ሰላማችሁ አይደለም ገንዘብ ሰይጣን ያሰልከው እሚወስደው አለ ያ ቃል ተደስቶ ሲወጣው አለ እዛ ይቆየዋል አለ ያ ቃል ከወሰደው አለ በቃ እኮ ምንም የለም ሰይጣን የቃል ሌባ ነው ለዚህ ነው እኮ አንዳንድ ጊዜ ብዙ ስንሰበክ ሰንወስ ያውጢቆስ መንፈስ ሚዋጋከን እኮ ለአውጢቆስ መንፈስ አይታቸዋል ስብከት ባስረዘም ጊዜም ይተኛ ማለት ነው ለነገሩ ሰውየው ራሱን ያቀዋል ለዚህ ነው በዛው መስኮት ያቆመ ከመች ሲጀመር አንዳንድ ሰው እኮ እዛ ጫፍ ነው የሚሆን ስትሉት አንዳንድ ነፃ መልቀቅ ጥሩ ነው አዎ ያቀዋል ራሱ ይሄም አልቻለበትም ይሄ ጥበብ ተጠቅሞም ንፋስ እየወሰደም አልቻለበትም እኮ አረግን በጌታ በኢየሱስም በእውነት ከዛሬ ቀን ማየው አንደበታችሁ ሲቀየር ነው አሜን የመጨረሻችሁ ያማረ ይሆናል አሜን ሰይጣን የተናገረው አይደለም አሜን ክፉዎች የተናገሩት አይደለም አሜን ከእግዚአብሔር ጋር አብራችሁ ከሰራችሁ እሱ የተናገረው የተናገራችሁ አሜን መጨረሻ ላይ ምላችሁ ነገር ይህ መጽሐፍ ቅዱስ የእግዚአብሔር ቃል አይደለም ይህ መጽሐፍ ቅዱስ ግን የእግዚአብሔር ቃል ተሸክሟል ይህ መጽሐፍ ቅዱስ ላይ የሰይጣን ቃል ይዘዋል የሰው ቃል ይዘዋል የእግዚአብሔር ቃል ይዘዋል የደካሞችና እግዚአብሔርን የሚክዱ ሰዎች ቃል ይዘዋል አማይራይ ተሰጫለው እንዴ ብዙ ሰው የሚሸወደው ይሙሉ መጽሐፍ ቅዱስ ላይ ያለ የእግዚአብሔር ቃል ስለው ይመስለው ነው ሰይጣን ተናግሯል እዚህ እንዴ አንዳንድ እንዴ ሆናችሁ በሰለ ሰይጣን ተናግሯል አልተናገረም አትሊስት ዘፍጥረት 3ኛ ምዕራፍና ማቴዎስ 4 ሁለተኛ ዜና 20 አይደለም እንዴ ተናግሯል ደካሞች ሰዎች ተናግሯል አልተናገሩትም እግዚአብሔርን ምክንያት ሰዎችስ የእግዚአብሔር ሰዎችስ እግዚአብሔርስ ስለዚህ በሰማይ መጽሐፍ ቅዱስ ጾንቶ አይነርም በሰማይ እግዚአብሔር የተናገረው ቃል ብቻ ጾንቶ ይኖራል አሜን ቆይ ልድገምላችሁ ታዲያ ለምን ተጻፈ ሱድ መጽሐፍን አለ ለትምርታችን ሮሜ 15 ለትምርታችን ነው አሃ ሰይጣንም ያታላል እንትማርበት ይሄ ስለሚመስላቸው የእግዚአብሔር ቃል ነው አንዳንድ ሲዘምሩ አንዳንድ ሲሰብኩ እኛ ውሾች ብለው ይዘሩ ከዚህ አምጥተው ነው ይኸው ይላል ይላል ተግዞ ዳዊት ከሳኦል ሲያመልጥ ያገኘው ውሻ ነኝ አላለም ይኸው ተጽፏል ብለው ውሻ ብለው ይዘምራል እዚህ ጉባኤ ውሻ አለ ለምሳሌ እኔም ብለው ምሳሌ 30 ምዕራፍ 3 ሶፍት የጻፈ ምሳሌና ሰለሞንና የሉሚኤል የንጉሱል እናት እና አንድ አጉር የሚባል አለ ያ አጉር አደገኛ ሰው ነው በ30 ምዕራፍ ቁጥር 1 ምን አለ ዓለም ካለ ሰው የመጨረሻ ደንቆሮ እኔ ነኝ አለ የእግዚአብሔር ቃል ነው ይሄ አጉራዊ ነው ስለዚህ መጽሐፍ ቅዱስ ላይ ስኮር ጨብላችሁ መጽሐፍ ቅዱስ ላይ ሳንሱር ማረግ ያለባችሁ መዝሙር አለ በመዝሙር የሚሰራ አጋንንት አለ በገና ስለተመታ ሁሉ አይዘመርም ወርዱ መጠንቀቅ ነው ምን ይያለ ነው ምንም እኮ ተጨንቃለሁ ብለ ዘመር አንተ ተጨንቀሃል ዝም ብለ ትለዋለህ እንዴ አንድ መንፈስ እየጠራ ቆነ ጮብላሽ ቃል ከባድ ነው እስኩ በልጮብላሽ ቃል ከባድ አው ስብከት መጠንቀቅ እንዳለብ ምን እንደምሰማ መዝሙሩም በመዝሙሩም ያልፍ ማጋነታል ጭንቀታም ነኝ ውርደታም ነኝ ተጥያለው ይብትዘምረው አንተ የሆነ መንፈስ ማልፈ ይመስላል በእውነት እግዚአብሔር አይመጣም ዛጋ
የሆነ መንፈስ ግን ያገኛል። አው በራል ከፍት ቦልጮ ብላችሁ በቀት አው ወርድ ምን ይያሉ ናቸው? ኢየሱስ እየሳዩኝ ነው ወይ? አሁን መዘምራን በፊት ዘምሩት የነበረ የሆነ ነገር ቆንም ያስገባል። ዝም ብለ ከነሱ ጋር በትቀጥል የሆነ ነገር ያልፍባል ብቻ። ይሄ ነው መዘመር ያለበት። እያንዳንዱ ምን እናገርበት ከሰዎች ጋር ምን ሰማው ስብከት ቼክ ያረገን ማለት በህይወታችን ላይ ዘር እየተዘራ ነው። እኔ ተባርካለሁ። Someone say I'm blessed. I'm blessed. እንደገና I'm blessed. I'm blessed. I'm blessed. I'm blessed. የምንናገራቸው አንደበታችን ላይ አንድ ቃል አለ ሚክያስ 6 ከ1 እስከ 3 ይው አንተ አለ ሚክያስ 6 ከ1 እስከ 3 በጣም ወንደርፉል ወርድ ነው ይት ስለ ሚክያስ የተናገረው። እሺ ሚክያስ 6 ከ1 እስከ 3 አሁን ተነሳ አሁን ተነስ አንድ ሰው እነሳለሁ ይበልስክ በጌታ በይ እነሳለሁ ምን ለማረክ በተራሮችም ፊት ተፋረድ እዲ ለእናንተ ቆኖ የሆነ ተራራ ወልጮ ብላች የሆነ ተራራ ፊት ለፊት የቆመ እኔ እናገራለሁ ምን አለ አሁንን አረክ ተነስ እኔ መጣለሁ አላለም እግዚአብሔር እንግዲህ እኔ ደርስብሃለሁ አላለም ነገሩ ሁሉ ሰይጣንና እግዚአብሔር ጋር ስለጣሉ ነው እኮ ነው ክፉ ቆነ የው ሰይጣን የው ሰይጣን ነው ምለው የሆነ ነገር ቀረ ይሄን እግዚአብ አንተ የለህበት ሙድ ጨውታ የለም መጽሐፍ ስላንተ ነው የሚናገረው ምን አለ አንተ ተነስ ተራራ ላይ ምን አረክ ተፋረድ እ ተፋረድ ስለማን ነው ስለኔ እስከ ወርጫ ብላች ስለኔ የሆነ ተራራ ላይ አንተ ራስ ተናገርበት አለ ሌላስ ኮረብቶችም ቃልህን ይስሙ እዴ እስኪ ኮረብቶች እኔ ቃል ይሰማሉ ወርጫ ብላች በደንብ ይሰማሉ ከዛስ ተራሮች ሆይ ጠንካሮች የምድር መሰረቶችም ሆይ እግዚአብሔር ከህዝቡ ጋር ክርክር አለውና ከእስራኤልም ጋር ይፋረዳልና የእግዚአብሔር ክርክር ስሙ በቃ አንተ ተናገርበታል ወድቀህም ቢሆን ነው ማለት እዛው ላይ ሚክያስ 7:7 አንድ ነቢይ ነበር አደን ኦል ኦፍ ዘ ሳደን ሂ ቢከም ፌል ጉዞ አልጨረሰም አገልግሎት አልጨረሰም ወደቀ ማ ሚክያስ ወደቀ የሚያስደስተኝ ግን መውደቁ አይደለም ከኋላ የተናገረው ቃል ነው ሚክያስ 7:7 ወድቆ ያለ የሆነ ጠላት መጣች በነገረው የሴት መልካስ ይዞ ነው የተናገራት ምን ሆነ አላቀም ግን አንቺ ጠላቴ ነው ያላት ሉቃስ 13 ጽውጽ ጌታ ኢየሱስ ክርስቶስ በፈረሳውያን ያዘ አጋንት ምን ነው ያለው ኮሃሪ አንተ ያጥባል አንቺ ቀበሮ ነው ያላት አይደል እንዴ አንቺ ቀበሮ አላት ዛሬ አጋንት ወጣለው ነገ ፈውሳለው ሶስተኛ ቀን ራሴ ነው መጣ አላት አይደል ይህ ሚክያስ ደሞ ምን አለ ጠላቴ ሆይ ስሚኝ አላት ወድቀዋል የምናገረው ግን ከባድ ከባድ ቃል ነው ምን ነው ስትለው መጀመሪያም ነግርሽ እግዚአብሔር ብርሃኔ ነው አለ አሜን ሁለተኛ ማውጅብሽ ነገር እነሳለሁ ሶስተኛ እንደ ጭቃ መሬት ረግጥሻለሁ በእውነት ወድቃችሁም ቢሆን ደከምከምከም ብላችሁ ህይወታችሁ አለ አይደል እንዳልፈልጋችሁት ወይ ደሞ እግዚአብሔር እንዳልፈልገው በሄደ ቁጥር ሳይቀር የምትናገሩት ቃል ወሳኝ ነው አንድ ቃል ነግራችሁ ሉቃስ 23 እና ማርቆስ መጨረሻ ላይ ያለው ሰይጣን ያለው ነገር ትይዝላችኋል ይህ አሳች ስቆሉ ይህ አሳች ፍርድ ቤት ገብቶ እኮ ነው በህይወት ይያለ ያለ እስኪ በህይወት ይያለ ወል በህይወት ይያለ እነሳለሁ ብሏልና እነሳለሁ ብሏልና አያችሁ ሰይጣን መቃብር ውስጥ ገብታችሁ የሚያስተውሰዋል በእውነት አሁን ምትናገሩ አሁን ምትናገሩ በጣም በውድቀት ብትሆኑ ያኔ በህይወት ባላችሁ የተናገራችሁት ቃል ሳይቀር ያስታውሷል እስከዚህ ነው የወርድ ኃይል የሚገባው እሱ ሐዋራቶች ተበትነዋል በዛን እነማርያም ቤታቸው ቆመዋል ፈረሳውያን ያለው አጋንንት ግን ያጮኸው ምን ነበር ኢየሱስ በህይወት ያለ የተናገረው ቃል አልተኙም ብለዋልና አሉ ብለዋልና ብለዋልና ዮ ነው ብቻ ተናግረተኛ በእውነት አንተ ተኝተሃል ባጋንተ ዓለም ትንቅ ጭንቀት ፈጥራል ይወረድ እኮ አንተ ተኝተሃል ባጋንተ ዓለም ግፍጭ መጫናነ ዶ ሆል ናይት ጫናነቃል ዮነች ካለ ስታ ኖርማሊ ዩ ኖ ወደ አልጋ ይሄድክ ኖርማል
ኖርማል እኮ ነው ተናገሩ ተባርክ ያለው በሰላም ነው ማድረው ህይወቴ ነው ጥሩ ጥሩ ህልም አልማለው በነገራችን ላይ ህልም ከአራ ስለሚነሳ ስታልሙ ወጣዋት የሆነ ያጋንተ ህልም ከለቀቀላችሁ ደግሞ ፍራቻ ውስጥ መግባት ያለባችሁ አንድ ቃል ብቻ በኔ ላይ አይሰራም ብላችሁ ስራ መሄድ ነው አንተ አሜን ነው አሜን one word የምትናገሩት ነገር ብዙ ጊዜ እምናገረው ነገር አለ ሰይጣን የልብ ሳይቀር የልብ ስተውት ያምሮ ማያቀ ማምራቹ መጣ ሐሳብ ማያቀ ስለዚህ ሁሌ በየመትሮኩ ማውጀው ዛሬ አንድ መስጠል ነግራችሁ የሆነ ያለ መከናወን የሆነ በሽታ የሆነ ያጋን ታሰራር ካጠቃችሁ ምታርጉት ነገር አንድ ጥብል ነግራችሁ እንግዲህ ጥሩ ልብስ ለብሳችሁ ጥቁር መነጽር አርጋችሁ ጥሩ ጥሩ ካፌ ቤት ቁጭ ካላችሁ ሰይጣን ምን ነው የሚለው በውጭ ነው የሚፈርደውና ተሳክተላችኋል ማለት ነው ይላል የሚያቀው ነገር የለም እንደሚመስላችሁ አይደለም በጣም ደካማ ነው የሰይጣን መንገድ የናንተ አንደበት ነው የናንተ አንደበት ነው መንገዱ ለማጥቃት ሲመጣም ደፍሮ ሲጠጋም የናንተ አንደበት ነው የሚጠራው ጉልበት የለው አዲስ ኪዳን ላይ ስታዩት ቆሎሴ 2:13 እንዳለ የጠረቃ ምን ሆነዋል ኦሬ ተማርከዋል የው የለው አንድ ነጭ ሱር ማታለል ትባላለች ሮንግ ኢንፎርሜሽን ይሰጣል ስለዚህ የዚህ ጉባኤ ታላቁ የእግዚአብሔር ሕዝብ አንደበት አብረን ባወጅን ሰዓት ዛሬ ሆነ የሚንበደበዳ ጋር እንታለረ አሜን እምትናገሩት ቃል እምታውጁት ቃል እምታውጁት ቃል ጠዋት ተነስተታችሁ የምትሉት ነገር በልጆቻችሁ ላይ በባለቤቴ ጋር እንደነገርኳችሁ ሁሉ ጊዜ የትዳር አስተማሪ ነኝና ኦሬዲ 20 አመት አርግ ያለው በትዳርም አንዳ ግሬስ ደስ ይላል እና ሁሉ ጊዜ ምለው አንዳንድ ሰዎች አለ ለሚስቶቻቸው የሚሰድቡ አሉ አይታጡም ግን አንድ አካል ናቸው እስከሆኑ አንድ አካል ናቸው በቃ አንተ ደንቆሮ ነሽ ካልካት አንድ አካል ስለሆናችሁ እሷ አስከበሉ እሷ ሚስስ ደንቆሮ ሚስስ ደንቆሮ አንተስ ሚስተር ደንቆሮ አንቺም አንተ እኮ አትጠቅምም ካልሽ እሱ ሚስተር ማይጠቅም አንቺስ ሚስስ ሚስስ ማትጠቅም አንደበት ከባድ ነው እስኪ ድበት አንደበት ከባድ ይሰራል ይሰራል ከዛሬ ቀን የምትናገሩት ነገር በእውነት አንዳንዶቻችሁ እዚ ዛሬ እናውጃለን ቤታችሁ ያገኛቸዋል አሜን ሊተራሊ ነው የምታውጁት አመጣይ መከራ ሲበዛ ጨለማ ሲበዛ አካባቢያችሁ የሆነ ያልሆነ ነገር ሲመጣ አንደበታችሁ ለማስቀየር ነው የሰይጣን ጉልበት የናንተ አንደበት ነው አንድ ወርድ ካገኘ መንገድ ነው የሚያገኘው ሌላ ምንም ስፍራና ምንም እንትን የለው ጉልበት የለው አንደበቱ የተጠነቀቀ ሰው በእውነት ሰይጣን ሊቀርበው አይችልም ሊመጣው ማይችልም ተስፋ ቆርጦ ነው የሚሄደው ስለዚህ እኔ ኃይል ማሳለፍ ፈልጋለሁ የሞቱ አጣጥንት ህይወት ሊያገኙ ፈልጋለሁ ትልቅ ሰራዊት መሆን ያስፈልጋል አለ እግዚአብሔር ምን ማረግ አለብኝ ስለው ኃይሌን ለማሳለፍ ህዝቅኤል አንተ ተናገር መጀመሪያ አያችሁ ሐዋርያ ሥራ 10:44 ጴጥሮስ መናገር በጀመረ ጊዜ እስከውል ጨብላች ጴጥሮስ መናገር በጀመረ እንደገና ጴጥሮስ መናገር በጀመረ ጊዜ ቤቱ በእግዚአብሔር ኃይል ተናወጠ እኮ ነው ይላል ምን ባረግ በጀመረ ጊዜ መናገር እስኪ ናገራለሁ በሉ ጨብላች እናገራለሁ ከነካች ከዛሬ ቀን ጀምሮ የሚሆን መልካም መልካም ነገር አለ አሜን አሜን መጽሐፍ ቅዱስ ነው የሚለው መልካም ቀኖች የሚያይ መልካም ቀኖች የሚናፍቅ የበረከት ቀኖች የሚናፍቅ የፈውስ ቀኖች የሚናፍቅ ሰው አለ ወይ ካለባል አው አንደበቱ ይቀይረዋል አሜን አንደበቱ ይለውጣ የተበላሸ አንደበት ዛሬ በጌታ በኢየሱስ ክርስቶስ ስም አንስቼዋለሁ አሜን አንስቼዋለሁ በኢየሱስ ስም ሰይጣን ያበላሸው አንደበት በኢየሱስ ስም አውጃለሁ ኢያሱ ፊት ለፊት የቆሙ 31 ነገስታት ስለ አንዱም እግዚአብሔር አልተናገረ እግዚአብሔር ስለ ጠላት አውርቶ አያቀ ትልቅ ጨለማ አለ አይልም
እግዚአብሔር ስለ ጠላት አውርቶ አያውቅ። ምናቱ ራሱ እግዚአብሔር ትልቅ መሆኑ መታቆት ታላላቅ ችግሮች በተነናሽ ነገር ይመታቸዋል። የሆነ ኤርትራ ባህር ያለ ፍታቹ ከገጠመ የሆነ ጭንጨት አድርጎ ነው ይመጥራት። ጎልያድ ያክል ቢመጣ የሆነ ዳዊት ልኮ ነው ይመጣው። 5000 ራባቾ ሰው ሲመጣ በአምስት ዳቦ ይመግባቸዋል። ትልቁ መሆኑ መታቆት ለችግራቹ ይስቀዋል። ትልቅ መንገድ ትልቅ በርከፍቶ አይደለም ይመጣቹ ኖርማሊ። የሃያ አመት የድህነት መንፈስ በያቆብ የተንጠለጠለው በአንድ ህልም ብቻ ተፈታ። አንድ ሰው እግዚአብሔር ትልቅ ነው ይበላዳታ። እግዚአብሔር ትልቅ ነው። እስኪ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። አሜን። ስለዚህ ሆነ ጨለማ ያሳየኛል ምናምን እኔ ይውላችሁ ስለ ኢትዮጵያ ምድር ማየው በረከት ነው ማየው ነው። አሜን። ወለስ እማየው የበረከት ሀገር ነው። አሜን። የወንጌል ሀገር ነው። አሜን። ለአፍሪካ የበረከት ምንጭ ነው። አሜን። በቃ አወጭኩበት። አሜን። ዝም ብለን ምናየው ራእይ ራሱ የሆነ መንፈስ ይጠራል እኮ ዝም ብሎ ምናውጀው ነገር የሆነ አጋንት ይጠራል። ታቃላችሁ የነገር yes አንደበታችን ለአትሞስፌር ኮመርላው የሆነ አጋንት ይጠራል። እምን እናገረው አንደበት የሆነ ወይም እግዚአብሔር ወይም ሰይጣን መንፈስ ይጠራል። አንደበታችሁ አንድ አጋንት ላይ የውላችሁ አንደበታችሁ ላይ ምንቀሳቀሱ የእግዚአብሔር መንፈስና የሰይጣን መንፈስ ናቸው። ያላችሁት ነገር ያከናውኑታል። የየራሳቸው ነው የሚወስዱት። መጽሐፉ ከተናገርክ የእግዚአብሔር መንፈስ ይወስደዋል። ራአሜን ነው ወይ? ሌላው ከተናገር ደም ይመለከተው ይወዛዋል። ሰርቶ ያመጣላል። ዛሬ ያላችሁበት ህይወት ትላንት የተናገራችሁት ወይ የተነገረባችሁ ነው። ነገም ያገኛችሁ ዛሬ የምትናገሩት ወይ የምነገርባችሁ ነው። አዲስ ነገር የለም። ኒውትራል ነገር የለም። ስለዚህ ከገንዘባችሁ ወይም ከአቅማችሁ ወይም ከጠነታችሁ አንጻር ሳይሆን የምትናገሩት ክርስቶስ ከሰራው ሥራ አንጻር ኢየስ እንናገራለን። አሜን። እናውጃለን። አሜን። በረከት የኔ ነው። አሜን። ፈውስ የኔ ነው። ህይወት የኔ ነው። ክብር የኔ ነው። ጸድቅ ያለው ኃጢአት አያገኘኝም። ተባረክ ያለው ድህነት በኔ ላይ አይሰራም። ድህነት በኔ ላይ ራስ ነኝ። ጅራት አይደለሁም። አንድ ሰው አሜን ይበል በጌታ። አሜን። ልጄ አንድ ጊዜ እንደሷ አለችን። ሁሉ ጊዜ ነው ምለውና ያስተማርኳቸው ሆሊ ኮሚኒየን ይወስድ ነበርና ባባ አለች በዚህ ቤት ሰይጣን የለም እንዴ አለች። ምን ነው ስላት ሰይጣን ስትሰምቻ አላቅ ማለች የለም ኢየሱስ ብቻ ነው ያለ አልክ። ወደ አንድ ትልቅ እግዚአብሔር ሰው አንድ ሰው ገባና እንዴት ሸተተኝ ይሏል አይደል? የሆነ ሸተኛል የሆነ አጋንት በዛ አካባቢ ሸተኛ ስለው አዎ ትክክል አንተ ነው ይዘው የመጣው አለ። የሆነ ሰይጣን ሚወድ ሰው አለ። ያኔ ያገባኝ እንደሚስቱና እንደ ልጆቹ ሳይጠራው የማይተኛ ሰው አለ። ወጋሁት ይሄ መንፈስ በጌታ በኢየሱስ አሜን። ታምራሽ ይጥፋ በኢየሱስ አሜን። ዛሬ አልገሰጽኩም ዛሬ አልገሰጽኩም ምን ሰው ቃል አትሞቱም በህይወት ኖራላችሁ ግን የምትኖሩት የእግዚአብሔር ሥራ ታወራላችሁ። አሜን። እግዚአብሔር ያደረገው ብቻ ታወራላችሁ። አሜን። የመጨረሻ የሰይጣን ባትኮል የጦረቃ የኛ ንቀት እኮ ነው። ንቀት ስላችሁ ምንም ጉልበት እንደሌለው መናገር። ያቆሎስ 2:12 እኮ መጽሐፍ ቅዱስ ሚለው ባትኮል ድልነሳቸው የሚለው ቃል አራት የግሪክ ቃል እኮ ነው የመጣለት አይደል? He made them zero. Then he made them inactive. He made them paralyzed. He made them out. ከጨዋታው out of control አደረጋቸው። ካታርጆ ነው የሚለው። በቃ አው ከጨዋታው ውጭ አደረጋቸው እኮ ነው። ከዛ ድል ነሳና ቆልፍ ይዞ መጣ። ሰላም ለእናንተ ብሎ እንኩ ይሄ ቆልፍ አለ። ስለዚህ ድል እናገራለሁ ብሎ በጌታ ድል እናገራለሁ። ሰይጣን ያመጣው ውሸት አላውጅበትም። ሰይጣን ያመጣው ውሸት አላውጀው። አይሆንም አይሆንም። አይሰራም። ከክብር ወደ ክብር ይሄዳለሁ። ከክብር ወደ ክብር ይሄዳል። አንዴ እንቆማለንና እናውጃለን በጌታ በኢየሱስ ክርስቶስ። ባለ በገና ባለ በገና ባለ በገና ቴንክ ዩ
ባለ በገና እስኪ አንድ የበልስ ሐሳጅን ጸልያለን እስኪ አንድ እንጸልያለን ቲፓሳያ ቶራ ሲታ ለበርደኒያ ሳባባባባባ ሲያታያ ቸይባክ ቲበል ኤሌቬግራሲያ ቶባጋባባባባ ሲያ ኤማን ቶባያ ባሳያ ራዲያ ኤባቱ ሳባባባባባ ሲያታያ ያያ ባባባባባባባ ሲበል በጌታ በኢየሱስ ስም እዚህ ጉባኤ እግዚአብሔር መንፈስ አለ የክብር መንፈስ አለ ትችላላችሁ ትሄዳላችሁ አትወድቁም ግራሴ ባባባባባባ ሲያካታይ ቸንቶር ባጋዲያ ፋሳ ክላይያ ኔክላስ ቶጆለ በጋባ ሲያክላይ ኤ ባባባባባባ ሲያታያ ኤልባዳ ክራሶ ለባባባባባ ሲያታ ሌባሮስ ኤለበጋ ሶባዲያ ሌፓኖስ ለጀደበገበስ ተጀበሪያ ኤ ካባ ሴግላስቶ ቺፕ ነበይ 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 ኢባይ ቸበበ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 በ
solo yo de begebegebesia. Debe gasto yo de begabasia. El panos, ashi. የጌታ ሰው ከኔ ጋር ተከትላችሁ ይነገር እስቲ እንድገመው በጌታ በኢየሱስ ስም በጌታ በኢየሱስ ስም እግዚአብሔርን አመሰግነዋለሁ እግዚአብሔርን አመሰግነው በልጁ በኢየሱስ በልጁ በኢየሱስ ስላደረገው ሥራ ተባርካለሁ ተባርካለሁ ተቀድሻለሁ ጸድቄያለሁ ድል የኔ ነው ህይወት የኔ ነው መከናወን የኔ ነው መርገም አያገኘኝም ተንኮል አያገኘኝም ክፋት አያገኘኝም እቤት ለቤቴ ብርሃን ይታየኛል ሰላም ይታየኛል መከናወን ይታየኛል እረፍት ይታየኛል ያገኘኛል በጌታ በኢየሱስ ስም እናገራለሁ ሰላም የኔ ነው ህይወት የኔ ነው በረከት የኔ ነው ድል የኔ ነው አልወድቅም አልመለስም እሄዳለሁ ከክብር ወደ ክብር ከኃይል ወደ ኃይል ከህይወት ወደ ህይወት ከእምነት ወደ እምነት ከጸጋ ወደ ጸጋ አሜን አለሉላችንም praise the living god wow አሁን እየመተዱ ነፍሳትን እየመንጠራበት ሰዓት ስለሆነ ሁላችሁም ትታገሳላችሁ ለትንሽ ደቂቃ እንጨርሳለን ለትንሽ ደቂቃ ትታገሳላችሁ ይሄ የተባረከ የተቀደሰ ሰዓት ነው ረጋ በሉ hallelujah እንዴት ነው power of your tongue yafe hi the power of your tongue zare yonkow tnant yetenagerkow no praise god zazi naga mohon mitfelgawun neger tenager bemin beegziaber qal melkam yihonu egziaber yetenagerawu kessu gar homologia tasmatte tenagerawu praise god hallelujah egziaber yesetten ihenin andebet yesetten እንድንችል እንበላበት ሳይሆን ፓስተር እንደሚለው ምግብ እንድንበላበት ሳይሆን በቀን 3 ጊዜ ልንበላ እንችላለን አንዳንድ ሰዓት ምንበላ 3 ሰዓት ነው 24 ሰዓት አለን ግን ምን ያህል ጊዜ እንናገርበታለን ምን ያህል ኢንቫይሮንመንቱን ቻርጅ እናደርጋለን በእግዚአብሔር ቃል ያቺው ቀደም በጣም ታች ያደረገኝ ነገር አለ ጧት ተነስተን ስንጻስን እናገር ቤታችንን የምንሞላው በመንድን ነው ቀኑን የምንሞላው በመንድን ነው እሺ በቃ ቻርጅ አድርገን እንሞላዋለን ዲያብሎስ ቀዳዳ እንዳያገኝ ከዛ በኋላ ዲያብሎስ የሚባል ነገር by elimination የለም ያለ ነው by elimination ከሱ ጋራ ድርድር አታድርግ ከሱ ጋራ የምታወራው ነገር የለም you speak the word and ከዛ በኋላ ዲያብሎስ የለም ባጠገብ አይስማማው ስለዚህ create an atmosphere
ዲያብሎስን በጣም የሚያበሳጨው አጠገብ ሁለተኛ እንዳይደርስ የሚያደርገው አትሞስፌር ፍጥር ያን ደሞ ምትፈጥረው ባይ ስፒኪንግ ነው። እግዚአብሔር አላከበደው ተናገር ነው ያለው ነው። ፕሬዝ ጋድ ሃሌሉያ። እግዚአብሔር ሰማይና ምድርን በመናገር ነው የፈጠረው። እኛም በዛ እንድንሰራ ነው የፈለገው። ጌታ ይባረክ። አንደበት ኃይል the power of your mouth, the power of your tongue, the power of your words. Very important to know. እግዚአብሔር ዛሬ ተናገረ። አሜን። ፕሬዝ ጋድ። ክርስቲያን ማለት የሚናገር ነው። የእግዚአብሔርን ቃል በህይወቱና በመድሩ ላይ የሚያውጅ ነው። መልካም መልካም ክፉ ቃኖችን ማየት የማይወድ ሰው በቃ አንደበቱን ክፉ ከመናገር ይከልክል። በቃ መልካሙን ይናገር። ብዙ ተነጋግረን አላለም? በሽታዬ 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 ያያላችሁ አታውሩ ብለናል። አንዳንድ ሰዎች አይሰሙ። ችግሬ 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 አትበሉ ብለናል። ዛሬ እግዚአብሔር ደግሞ በደንብ ተናገረን አይደለም? የኔ አታድርጉት ለእናንተ አይደለም። በሽታዬ እናንተ አይደለም። ችግሬ እናንተ አይደለም። የመጣው ነገር በሙሉ እናንተ አይደለም። ባለማወቅ ልንለው እንችላለን፣ ግን ከሰማችሁ በኋላ በማስተዋል በሉ ነው። ከክፉ ጠብቁ አንደበታችሁን የሚባሉ መዝሙሮች ላይ ቀደም አፖስትል አንስቶታል። በጥንቃቄ ማዳመጥ አለበት። ዘማሪ ስለዘመረው ዝም ብለ የራስህ አታድርግ። የእግዚአብሔር ሰው ሊሆን ይችላል ያ ሰው፣ የደረሰበትን ነው የሚናገረው። አንተ ግን አይንህ በርቷል፣ አትውሰደው ያን ዝም ብለ አስተውለህ በል ነው። ሰውየው ብዙ መኪናዎች አዩና መኪናቸውን አቆሙ። ያ ቦታ ለካ የተከለከለ ነው። ጉዳያቸው ደርሰው ሲመጡ በሙሉ መኪናዎቹ የሉም፣ የእሳቸውን መኪና ትራፊኮች ይዞሯታል። ሲዞሯት አዩና የእርሶ መኪና ነው አላቸው። ሲመጡ ምንድን ነው አሉ። የእርሶ መኪና ነው አላቸው። አዎ የኔ መኪና ነው። እዚህ ጋር ማቆም እንደማይፈቀድ አያውቁም አሉ። አይ ብዙ ሰዎች እኮ ቆመው ነበር አሉ። ታዲያ ብዙ ሰዎች ገደል ቢገቡ እርሶም ይገባሉ አላቸው። ብዙ ሰው ስለተናገረው ብዙ ሰው ስላለው ያ ነገር እውነት ነው ማለት አይደለም። የእግዚአብሔር ቃል ብቻ ነው እውነት። ስለዚህ ዶንት ቴክ ኢት ፐርሰናል። በጣም የራሳችሁ ነገር እያደረጋችሁ አትውሰዱ። ችግሮችን ራሳችሁ ህይወታችሁ አታድርጉ። እግዚአብሔር ዛሬ የተናገረን እንደዛ ነው። በቃ ዶንት ቴክ ኢት ፎር ዩር ዴር የኔ ነው ብላችሁ አድሚት አታድርጉ። ደሃገር ተወልጄ ነው ብላችሁ አታውሩ። እንዲህ አይነት ስንፍና አይወራም። ምድሪኩን መባረክ ነው። ወንድምህን ባርከው። በቃ ከመስደብ ይልቅ ከማንጓጠጥ ይልቅ ባርከው። መልካም ነገር ተናገርበት። ትለውጠዋለህ። አንደበት ኃይል። እግዚአብሔር ተናግሮ ነው። ተናግረን አይደለም ሄዳን ነው። ተናግሮ ነው የሚሰራው። ፕሬዝ ጋድ ሃሌሉያ። ፓወር ኦፍ ዘ ታንግ ግሎሪ ቱ ጋድ። መልካም መልካሙን እንናገራለን። አሜን። እግዚአብሔር የተናገረው ነገር በሕይወታችን ይሰራል። ዛሬ የተናገርነው ነገር በሙሉ በመንፈሳዊ ዓለም ውስጥ እየተሰራ ነው ማለት ነው። ፕሬዝ ጋድ። የተናገርነውን ስለምን ሆነው ግሎሪ ቱ ጋድ። አሜን። የእግዚአብሔርን ሰው አፖስትልን እንዴት ነው የምንለው? ታንክ ዩ ምንለው? ፕሬዝ ጋድ ሃሌሉያ። ግሎሪ ግሎሪ። ጌታ ይባረክ። እግዚአብሔር አምላካችን እናመሰግናለን። ዛሬ በዚህ ጉባኤ ውስጥ ያላችሁ ጌታን ኢየሱስ ክርስቶስን ካላወቃችሁት፣ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ካልተቀበላችሁ፣ ይሄ አሁን የምንለው ነገር በእናንተ ሕይወት ውስጥ አይሆንም። ዛሬ ጌታን አላውቀውም፣ ኢየሱስ ክርስቶስን አላውቀውም፣ እንድትጸልዩልኝ እፈልጋለሁ። እኔም መዳን እፈልጋለሁ። እኔም ማምለጥ እፈልጋለሁ። ልጸልይ እፈልጋለሁ። እናንተም በጸሎት እርዱኝ የምትሉ እናንተ ወደዚህ ትወጣላችሁ። ወደዚህ እንድትመጡ እንጋብዛችኋለን። በሙሉ አጠገባችሁ ያሉ ሰዎች ካሉ አበረታቷቸው። ኢየሱስ ክርስቶስን እንደ ግል አዳኛችሁ የምትቀበሉ እናንተ ዛሬ እንጋብዛችኋለን። የመዳን ቀን ዛሬ ነው። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር ይላል። አያችሁ፣ መዳንም እንደዛ ስለሆነ እግዚአብሔርም ከልምታን እንዳስነሳው በልብህ ብታምን ትድናለህና፣ ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። ስለዚህ ምስክርነትን መስጠት ስላለባችሁ ዛሬ በዚህ ቆማችሁ ኢየሱስ ክርስቶስ ጌታ እንደሆነ ትመሰክራላችሁ። እግዚአብሔር ከሙታን እንዳስነሳው በማመን በጌታ በኢየሱስ ክርስቶስም በመዳን የዘላለምን ሕይወት ታገኛላችሁ። አሜን። አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል ይላል የእግዚአብሔር ቃል። ሃሌሉያ። እናንተ ደካሞች
ሸክማችሁ የከበደ የጨነቃችሁ የተቸገራችሁ የተረበሻችሁ በችግር በጭንቀት ውስጥ በጭቆና ውስጥ ያላችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ሸክሜም ቀሊል ቀንበሬም ልዝብ ነውና ለነፍሳችሁም ለእናንተ ለማንነታችሁም እረፍትን ታገኛላችሁ ይላል። ስለዚህ ዛሬ ይህን ጌታን ኢየሱስ ክርስቶስን በምትቀበሉበት ጊዜ እረፍት ይሆንላችኋል፣ እፎይ ትላላችሁ። በላያችሁ ላይ ዘመን ያስቀመጠው ሊሆን ይችላል፣ ዲያብሎስ ያመጣው ሊሆን ይችላል፣ በቤተሰብ በኩል የመጣ ሊሆን ይችላል፣ በየትኛውም አቅጣጫ በማናቸውም ሁኔታ የመጣ ተጽዕኖ፣ በሽታ፣ ችግር፣ ያጋንንት ስራ ሁሉ ይፈርሳል ማለት ነው ከዚህ ሰዓት ጀምሮ። ስለዚህ ይህንን ግንኙነት እንድታቋርጡና ወደ እግዚአብሔር መንግስት እንድትገቡ እንድትችሉ ትጸልያላችሁ ማለት ነው። ፕሬዝ ጋድ! አጨብጭቡላቸው እስቲ፣ እየመጡ ነው፣ አጨብጭቡላቸው። ፕሬዝ ጋድ! ለአንድ ነፍስ መዳን ሰማያት በሙሉ በደስታ ከተሞሉ፣ መላእክት በደስታ ከተሞሉ፣ ለነዚህ ሁሉ ነፍሳት መዳን ትልቅ ፈሽታ ነው ያለው። ስለዚህ እኛ ደግሞ የእግዚአብሔር ልጆች በደስታ ከሰማይ መላእክት ጋር ደስታችንን እንገልጻለን። ሃሌሉያ! ፕሬዝ ዘ ሎርድ! የእግዚአብሔር ቃል ያድግና ያሸንፍ ነበር። በኤፌሶን ምድር በአዲስ አበባ ምድርም የእግዚአብሔር ቃል ያድግና ያሸንፋል። የሚድኑትም ቁጥር ዕለት በዕለት ይጨምራል። በጌታ በኢየሱስ ስም እንደዛ ነው የሚሆነው። ሃሌሉያ! አሜን፣ አሜን፣ አሜን። እናንተ እዚህ የወጣችሁ ዛሬ በሕይወታችሁ ዘመን እጅግ ታላቅ የሆነ ውሳኔ ነው የወሰናችሁት። የምነግራችሁን ነገር በጥንቃቄ አድምጡኝ። እኔ አሁን የምትጸልዩትን ጸሎት እነግራችኋለሁ። አብሬያችሁ ጸልያለሁ፣ ጉባኤውም አብሯችሁ ይጸልያል። አብራችሁ ከጸለያችሁ፣ ከልባችሁ ከጸለያችሁ በሕይወታችሁ ላይ የሚመጣ ነገር አለ። ማንኛውም ችግርና ጭንቀት ከውስጣችሁ ወጥቶ የክርስቶስ ሰላም፣ መጽሐፍ ቅዱስ አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም ይላል፣ በክርስቶስ ኢየሱስ ልባችሁንና ሐሳባችሁን ይጠብቀዋል ይላል። ሰላም የሆነው ክርስቶስ ወደ እናንተ ይመጣል፣ ችግሩ ከእናንተ ይወጣል ማለት ነው። ከዚህ ቀን ጀምሮ ወደ እግዚአብሔር መንግሥት ትገባላችሁ፣ ለእናንተ መልካም ይሆንላችኋል። ፕሬዝ ጋድ! እዚህ ጉባኤ ውስጥ እንዳያችሁት ሰው እንዲህ የሚፈነጥዘው ዝም ብሎ አይደለም፣ የእግዚአብሔር መንፈስ ወደ ውስጣቸው ስለመጣ ነው። እኛም ሁላችን እንደናንተ አንድ ቀን እንደዚህ ቆመን ጸልየን ነው ከእግዚአብሔር ጋር የታረቅ ነው። ስለዚህ እንደዛ ይሆንላችኋል ማለት ነው። ዝግጁ ናችሁ? እጆቻችሁን እስቲ ያሳዩ። ዝግጁ ናችሁ? ዝግጁ ናችሁ? እዚህ በደንብ ከፍ አድርጉት ወደ እግዚአብሔር። ይሄ ማለት ለእግዚአብሔር እጃችሁን እየሰጣችሁ ነው ማለት ነው፣ በፈቃዳችሁ። ስለዚህ እኔ የምጸልየውን ደግማችሁ ትጸልያላችሁ። ወደ ጌታ ኢየሱስ ክርስቶስ እመራችኋለሁ። እንደዚህ በሉ፣ እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ዛሬ ጌታን ኢየሱስ ክርስቶስን የሕይወቴ ጌታ የሕይወቴ አዳኝ አድርጌ እቀበላለሁ። በዚህ ሰዓትም ጌታዬ አድርጌ በላዬ ላይ ሾሜዋለሁ። እግዚአብሔር አምላክ ኢየሱስ ክርስቶስን ለእኔ የሞተውን ኢየሱስን ከሙታን እንዳስነሳው አምናለሁ። ጌታ ኢየሱስ ክርስቶስም ጌታዬ እንደሆነ አውጃለሁ። እግዚአብሔር አምላክ ሆይ ልጅህ ስላረከኝ፣ በዚህ ሰዓት የዘላለምን ሕይወት ስለተቀበልኩ አመሰግንሃለሁ። ከዚህ ሰዓት ጀምሮ ዳግመኛ ተወልጃለሁ፣ ሕይወትን ተቀብያለሁ። ሰይጣን በኔ ላይ ስልጣን የለውም። ዓለም በኔ ላይ ስልጣን የላትም። ኃጢአት በኔ ላይ አይሰለጥንም። በጌታ በኢየሱስ ስም አሜን። ክብርን ለጌታ እንሰጣለን። ባራባያ ጌት ኤግዛይትድ ቸርች ኤግዛይትድ ልትሆኑ ይገባል። ክብር ለጌታ ይሆን። ሃሌሉያ!
ጆቻቾን ሁላቾም ዘርጉና ጸልዩላቾና ጸልዩ ዘማቶን ጸልይላቾአለን ጸልዩ ኦ ግሎሪ ሃሌሉያ አባት እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግናለን ስለነዚህ በፊታችን ስለቆሙት ስለዳኑት ነፍሳት ዛሬ እናመሰግናለን ክብረን ሁሉ ላንተ እንሰጣለን አንተ አገኘሃቸው ከዚህ ሰዓት ጀምሮ ስለተቀበልካቸው ያንተ ስላረካቸው የዘላለምን ህይወት ስለሰጣቸው እናመሰግናለን አባት ወይ ከዚህ ጊዜ ጀምሮ በቤት ተተክለው እንዲቆዩ አይኖቻቸው እንዲበሩ በነሱ ላይ እስከዛሬ ድረስ የተሰራ ማናቸውም የዲያብሎስ ስራ ሁሉ የፈረሰ እንዲሆን ጸለይን በጌታ በኢየሱስ ስም የሰይጣንና ያጋንን ትብታብ ሁሉ የተበጣጠሰ ይሁን መንፈስ ቅዱስ በውስጣቸው በእያንዳንዳቸው ውስጥ ስለገባ እግዚአብሔር አምላክ ሆይ ከዚህ የተነሳ በቤትህ ጸንተው ስለሚቆዩና መሰግናለን ክፉ ስለማያገኛቸውና መሰግናለን እነዚህ ባንተ ቤት ስለሚቆዩና መሰግናለን እነዚህ አንተ ልጆች ሆነው ስለሚኖሩና መሰግናለን በጌታ በኢየሱስ ክርስቶስ ስም የዘላለምን ህይወት እንደተቀበሉ እስከ ፍጻሜው ጸንተው ስለሚቆዩ ያንተን ነገር ስለሚቀበሉ ያንተ ነገር በእነሱ ላይ ስለሆነ በጌታ በኢየሱስ ስም በጌታ በኢየሱስ ስም የክፉ ኃይል ሁሉ ስለተነቀለ አመሰግናለሁ እግዚአብሔር አባት ሆይ እንደዚህ ስለሆነ ክብር ለአንተ ይሁን የሰማይ አምላክ እግዚአብሔር ነዚህን በሙሉ ለአንተ አሳልፈን ሰጠናቸው በእነሱ ላይ የተቀመጠ ምንም አይነት የበሽታ ጉልበት ቢኖር በዚህ ሰዓት በጌታ በኢየሱስ ስም የተነቀለ ይሁን በእነሱ ላይ የተቀመጠ ምንም አይነት ሱስ ቢኖር በዚህ ሰዓት በጌታ በኢየሱስ ስም የተነቀለ ይሁን ከግር ጥፍራቸው እስከ ራስ ጸጉራቸው ድረስ ሙሉ ጤነኛ እንዲሆኑ ተናገርን በጌታ በኢየሱስ ስም ጤንነት በእነሱ ላይ ይሁን ሰላም በእነሱ ላይ ይሁን እረፍት በእነሱ ላይ ይሁን አምላክ ሆይ እናመሰግናለን አባባ ክብር ላንተ ይሁን ላንተ አሳልፈን ሰጠናቸው በቤትህ ጸንተው ይቆማሉ እናመሰግናለን ካንተ ጋራ ናቸው እናመሰግናለን በኢየሱስ ክርስቶስ ስም አሜን Praise God. Hallelujah. እሺ አስተናጋጆች በሚያሳዩአችሁ መሰረት ሄዳላችሁ አገልጋዮች ያገኙአችኋል ያነጋግሩአችኋል እስቲ አጨብጭቡላችሁ አጨብጭቡላችሁ Praise the Lord. እንግዲህ አኑን ስነደመድም ዛሬ earlier ነው ምን ጨርሰው ስለዚህ ስነደመድም ጌታን አመልከን celebrate አድርገን praise God ስለ ቃሉ celebrate እናደርጋለን praise the Lord በድል celebrate እናደርጋለን ጋሪ አዚ ቋይሮች ማሮናል እንቀጥላለን ሰማይ ምድር ይስማ ፍጥረት ያድመጠኝ እግዚአብሔር ያሰበው ጸሎቱ የተሰማ ሰው እኔ ነኝ ሰማይ ምድር ይስማ ፍጥረት ያድመጠኝ እግዚአብሔር ያሰበው ጸሎቱ የተሰማ ሰው አኔናኝ በቆዘምኩበት ዘመን ፈንታ ደሞ ሊያስቀኝ ደጎ ጌታ ባለቀስኩበት ዘመን ፈንታ ደሞ ሊያከብረኝ ደጎ ጌታ ባጣሁበት ዘመን ፈንታ ሊያበለጸገኝ ደጎ ጌታ በተራብኩበት ዘመን ፈንታ ደግሞ ሊያጠግበኝ ደጎ ጌታ መከራዬን ሊያስረሳኝ ቀኑን ጠብቆ መጣልኝ የካሳ ዘመን የክብር ዘመን
የኃይል ዘመን የሞገስ ዘመን የማለፍ ዘመን የታምራት ዘመን የበረከት ዘመን የብርሃን ዘመን የማየት ዘመን የመውጣት ዘመን አለ ከፊቴ አለ ከፊቴ ለውጣ ለውረሶ ወብል ጠላቴ ዞር በል ጠላቴ የበቀለ ገባ ስላረፈብኝ ኪዳን ፈርሷል ዳግም ላትገዛኝ የበቀለ ገባ ስላረፈብኝ ኪዳን ፈርሷል ትገሙት ውስጥ የካሳ ዘመን የክብር ዘመን የሞገስ ዘመን የማየት ዘመን የብልጽግና አቤት አቤት እስቲ ተናገሩ እንዲሆንላችሁ የምትፈልጉትን በዘመን እንዲሆን የምትፈልጉ በህይወት እንዲሆን የምትፈልጉ በኑሮ እንዲሆን የምትፈልጉ በመውጣት መግባት በምድር በኢትዮጵያ እንዲሆን የምታስቡ አለ ከፊቴ አለ ከፊቴ ልውጣለው ረሰው ወቢ ጠላቴ ዞር በል ጠላቴ የበቀለ ገባስ ላረፈብኝ ኪዳን ፈርሷል ዳግም ላትገዛ የበቀለ ገባስ ላረፈብኝ ኪዳን ፈርሷል ከላይ አዞለኛል የሰማይ አባት ሞልቶ እንዲትረፈረፍ በበረከት ቤቴ የሚያስፈልገኝን ስለሚያውቅልኝ ከኔ ይልቅ ለኔ የሚያስብልኝ አባት አለኝና እጅግ ባለጠጋ ለምን ዝነዛገ እንዴት ብዬ ለስጋ ጠላት ሆይ ስማ በወድቅ እነሳለሁ በጨለማ ብሄድ ጌታ ብርሃኔ ነው የጠራኝ እግዚአብሔር አይጥልም አውቃለሁ እንዳልሰማ ያንተን ስብከት ውሸታም ነ የውሸት አባት በዳሬን በኔ ልታማ ብዙ ሞክር መች ልታቅማ እኔስ የማውቀው የለው አባቴ ለኔ መልካም ነው እኔስ የማውቀው የለው እግዚአብሔር ለኔ መልካም ነው እኔስ የማውቀው የለው አባቴ ለኔ መልካም ነው እኔስ የማውቀው የለው ኢየሱስ ለኔ መልካም ነው የካሳ ዘመን የክብር ዘመን የኃይል ዘመን አቤት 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 አናናዳስ ይናዳሳ ውራዳሲካ እኔ የማየው ነገር አለ የሆነ ነገር ይታየኛል ክብር ይታየኛል ኃይል ይታየኛል ታምር ይታየኛል ሞገስ ይዘኝ አለ ከፊቴ አለ ከፊቴ ልውጣለው ረሰው ወዲን ጠላቴ ዞር በል ጠላቴ የበቀለ ገባስ ስላረፈብኝ ኪዳነ ፈርስ ዳግም ላትገዛኝ የበቀለ ገባስ ስላረፈብኝ ኪዳነ ፈርሷ እጆቻችሁን አንሱና ከላይ አዞለኛል የሰማይ አባት ሞቶ እንዲትረፈር በበረከት ቤት ያስፈልገኝን ስለሚያውቅልኝ ከኔ ይልቅ ለኔ የሚያስብልኝ አባት አለኝና እጅግ ባለጠጋ ለምን ስለሳቀገ እንዴት የለስጋ ጠላት ሆይ ስማ በወርቅ እነሳለሁ በጨለማ ብሄድ ጌታ ብርሃኔ ነው የጠራኝ እግዚአብሔር አይጥልም አውቃለሁ እንዳልሰማ ያንተን ስብከት ውሸታም ነ አዳሳራ ይራዳሻካ ታማ ብዙ ሞከር ወጅታቋማ እኔ ስማውቀው እግዚአብሔር ለኔ መልካም ነው እግዚአብሔር ለኔ መልካም እኔ ስማውቀው እግዚአብሔር ለኔ መልካም ነው እግዚአብሔር ለኔ መልካም እኔ ስማውቀው እግዚአብሔር ለኔ መልካም ነው እግዚአብሔር ለኔ መልካም ንጉስ ወርዶ ከሰማይ አይቆምም ፊቱ ከልካይ ይታደጋል ያደናል ደርሶ ከሞት ያወጣ እኔም የሱ ልጅ ሆኜ ድኛለሁ ከጠላቴ ጠላት ያሰረው ሴራ መና ሆነ ፉከራ ማዳኑ ከፍ ያለ ነው ኢየሱስ ከፍ ያለ ነው ሲረዳ ከፍ ያለ ነው ሲያወጣ ከፍ ያለ ነው ማዳኑ ከፍ ያለ ነው ኢየሱስ ከፍ ያለ ነው ሲረዳ ከፍ ያለ ነው ሲያወጣ ከፍ ያለ ነው ንጉስ ወርዶ ከሰማይ አይቆምም ፊቱ ከልካይ ይታደጋል ያድናል ደርሶ ከሞት ያወጣ እኔም የሱ ልጅ ሆኜ ድኛለሁ ከጠላቴ ጠላት ያሰረው ሴራ ጩኸትን አሰማና
ኢየሱስ ከፍ ያለ ነው ሲረዳ ከፍ ያለ ነው ሲያወጣ ከፍ ያለ ነው ማዳኑ ከፍ ያለ ነው ሲረዳ ከፍ ያለ ነው ሲያወጣ ከፍ ያለ ነው ጩኸታችሁ ይሰማስ ከሙዚቃው ጋር ቢነሳ ያ ጠላቴ ጉልበቴን ሊያደክመኝ ቢቆመ በመንገዴ ይሄዳል የኔ ነገር በቃል ሚጎር አይሆንም ሰባሪው ከፊት ወጥ ሰብሬ አልፋለሁ ማነው መንገዴ ያስጀመረኝ ማነው መንገዴ ማነው ከፊት የቀደመው ማነው መንገዴ የከፍ አረ ንገረኝ ጌታዬ ሲናላሳ ሰማኔ ጌታዬ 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 ነው ጌታዬ ያየሁት በዘመኔ ከእሳት ውስጥ የተነጠቁትን ታገ እንደሆንኩኝ ያላወቀውን ጠላት እድፋም ነብሎ ሲከሰኝ መስሎኝ ነበር እኔን ያገኘኝ የአባቴ መልስ ምን ይሆናል ብዬ ቆሜ ነበር እጄን አጣምሬ ልክ እንደ ሰው ተጠቅሞ ማይጠለው በአዲስ ምዕራፍ ነገሬን ጀመረው ዛሬ ነው መዝገብ የሚታየው እኔ አመልክሃለሁ በጣም ከዚህ በላይ ሆናለሁ በጣም እኔ አመልክሃለሁ አይደለም ጨዋታ ጫው አንተ ለማመት ለማን አይደል ችሎታ የምሰጠው ለጌታ ነፍሴ ተጠምቃ ሲናሳፍልጋ ትልቅነቴ መግጋ ታመልክሃለች ከዝማ ደጋ ታመልክሃለች በጣማ ደጋ እኔ አመልክሃለሁ አልተዘለለም አልተጮ ቀል አይደለም ጨዋታ አንተን ላመልክ ስመ ልማድ አይደል ችሎታ አናህዳስ ነፍሴ ተጨምቃ አምልኳ ንቃ ትልቅነትን ጠቅቃውቃ ታመልክሃለች በጣም አድርጋ ከዝማ ጨዋታ በጣም አመልክሃለሁ በጣም
ተወራሶ የመጣ ነፃነት ከክሎ መንገድን የዘጋ ዛሬ በኢየሱስም ወገሙ ይወጋ ወዳጄ ብቻ ነው በያለገና ባኔ ዘመን መልካሞ መልካሞ ምን ይታያል ምን ይታያል አረ ምን ይታየኛል ባኔ ዘመን መልካሞ መልካሞ አያለ አትደግ ብሎ ትላንት የረከመ ጉርቶ ሆናለ ታያለ ቆያለ የርክማት ቢቱ ዘመነ መልካም መልካም ሃያለ አረ ተናገሩ ተናገሩ በኔ ዘመነ መልካም መልካም ሃያለ ይደገማል ይደገማል ያው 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 ከጎን ያለውን ሰው ጨብጠውና እንደዚህ ብሎ አትደግ ብሎ ብሎ ትላንት የረገመ ጉርት ሆናለህ ታያለ ኮያለ የርግማን ትንቢቱ የተናገረብኝ ትንቢቱ ፈርሷል በጌታ ስም ልቤ ማደንግጦ ለሱ እጅ አልሰጥም ንገረው በኔ ዘመን በለው ስኬትን በረከትን ታምራትን ሞገስን ለምድሬ ለኢትዮጵያ ብልጽግናን ከፍታን መከናወንን ስኬትን ላንተ ነገረው ነገረው ለወንድም ደሞ ነገረው ለወንድም ነገረው ይሄ ፕሮፌቲካል ነገር ነገረው ለወንድም ባንተ ዘመን በለው መልካሙን መልካሙን ስኬትህን መከናወንህን ታምራትህን ከፍታህን አንተ ተንብይበት ተናገርበት የሆነ ነገር በለው ተናገርበት አሁን ሴሌብሬት አድርግ በቃ እንጆር እንጆር ዛዳዳ ሽናዳ አሁን እንቅስቃሴ አድርግ በቃ በዘመን መልካም ነገር እያየ ነው በህይወት መልካም ነገር እንደሆነለሰው አሁን የጸለይከው አሁን የተናገርከው ነገር ሆነ አትደግ ብሎ ትላንት የረከመ ጉርት ሆናለህ ታያለከ ያለ የርግማን ትንቢቱ ፈረሰ በኢየሱስ ልቤ ማደንግጦ ጩኸት ይሰማል በኔ ዘመን ስኬት አያለ አታታ ንገረውስ በኔ ዘመን መልካም መልካም ምን ይታያል ምን ይታያል እኔ መልካም ነገር አይቻለሁ በኔ ዘመን መልካም መልካም አያለ ስለዚህ ለመጨረሻ እንዲሞት እንዳንተ ያለ አምላክ የለም እንዳንተ ያለ ተቀሳቀሳ እንዳንተ ያለ አምላክ አቤት አቤት እከ ከቀሳቀሰ ጋር ነው በሁሉ ቦታ ሄድኩኝ ሄድኩኝ በሁሉ ማግ ዞርኩኝ ዞርኩኝ ወናዳ ሳያዳ ሳይ ሰማ እንዳንተ ያለ ከቶማቱ ሰማ እንዳንተ ያለ አምላክ የለም እንዳንተ ያለ አፋካ እንዳንተ ያለ አምላክ የለም አለበርም ከቶማ ይኖር እስኪ ከቅስቀሳ ጋር በሁሉም ቦታ ሄድኩኝ ሄድኩኝ በሁሉም ስፍራ ዞርኩኝ ዞርኩኝ በሁሉም ሀገር አየው ስማ እንዳንተ ያለ ከቶማ እንዳንተ ያለ አምላክ የለም እንዳንተ ያለ እንዳንተ ያለ የለም አለበርም ከቶማ ይገሙስ እንዳንተ
እንዳንተ ያለ አምላክ ተናገሩስ እንዳንተ አላበረ ታራ ታራ ታ በሁሉ በአንተ ሄድኩ አያዳስ አንሃዳይ ይልሃዳ አያይ በሁሉ ማከን አየው ሰማው እንዳንተ ያለ አምላክ እንዳንተ ያለ አምላክ እንዳንተ ያለ አምላክ እንዳንተ ያለ አምላክ ተቀጣ ተላቱ የተቀጣ ላምላኩ ጮት ያምጣ ላምባቱ ጀምረምጣ ይደርደር ይደርደር መገና ይመታ ይመታ ያምጣ ተላቱ የተቀጣ ከዚህ በላይ ጮት ያምጣ ይደርደር መገና ይመታ አዳዳ ሰናናና መስጋና Let's go. ሰልፉ ሲበዛ ፈራሁኝ በይ አባቴን ጠየቅ ምን ላድርግ በይ ልጄ ዝም ብለ ዘምራለኝ በደብቆ ሊፈጅለኝ ጠላት ወደቀ ምስጋናይ ተቆጣ ምስጋናይ አረ የሆነ ነገር ይወራል ነው ምስጋናይ የሆነ ነገር ይወራልሽ ነው ምስጋናይ ጠላት ወደቀ ይጀ ተንቆታ ቆታ ምስጋና ይጀ አሉ ለብሽ ምስጋና ይጀ ሳይፈንጂ ምስጋና ይጀ አላቱ የተቀጣ አላቱ የተቀጣ ለምላኩ ጮት ያምጣ ይመታ ከበሮ ይመታ ከበሮ ምስጋና ለሱ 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 አላጋይ ጎንደዋሲ አላጋይ ጎንደዋ አልቃማይ ሞንቶዋሲ አልቃማይ ማሲንቃይ ከረባይ ማሲንቃይ ከረባይ አማሮራ በኖበሰ ጋላሳይ አሳሳ አሳሳ Asasa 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 Chuta chuna nta chuna sab kasi bar Oh, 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 oh.
que sola, hola que sola. Hola que sola, hola que sola. Hola que sola, hola que sola. Hola que sola, hola que sola. King Galata, Jesus, a King Galata, King Galata, Jesus, a King Galata, King Galata, Jesus, a King Galata, Eda, Eda, King Galata, a summer of Mo King Galata, Eda, Eda, Mo King Galata, a summer of Mo King Galata. ቻቾን እስቲ ወደ ሰማይ ብድግ አድርጉ አወዛውዙት እስቲ ክብር ለስሙ ይሁን ጌታ ኢየሱስ እወድሃለሁ በሉት ጌታ ኢየሱስ ሆይ እወድሃለሁ በሉት ጌታ ኢየሱስ ሆይ እወድሃለሁ በሉት ጃቾን አወዛውዙ በጌታ በኢየሱስ ክርስቶስም ማናቸውም የእግዚአብሔር ልጆች የሚያስጨንቅ የበሽታ ጉልበት በዚህ ጉባኤ ውስጥ ቢኖር በጌታ በኢየሱስም የተነቀለ ይሁን አሜን ህገወጥ ስለሆነ በእግዚአብሔር ልጆች ላይ ስለማይሰለጥን በዚህ ሰዓት በኢየሱስም ከሰጽ ነው የተነቀለ ይሁን መለኮታዊ ጤንነት የእግዚአብሔር ልጆች መብት ስለሆነ ከግር ጥፍር እስከ ራስ ጸጉር በየትኛውም ስፍራ የተቀመጠ የበሽታ ጉልበት በኢየሱስም የቀለጠ ይሁን አሜን መለኮታዊ ጤንነት የኔ ነው በሉ ከግር ጥፍር እስከ ራስ ጸጉር ሁለንተናዬ መለኮታዊ ጤንነት የተሞላ ነው ቫይረስ በኔ ላይ አይሰለጥንም በሽታ በኔ ላይ አይሰለጥንም በማናቸውም ስም የሚጠራ የበሽታ ጉልበት በኔ ላይ አይሰራም እኔ ጤነኛ ነኝ ሰላም አለኝ ጉልበት አለኝ አቅም አለኝ የእግዚአብሔር አይነት ህይወት በውስጥ ያለ በኔ ላይ ይሰራል በሆዴ ውስጥ ይሰራል በራሴ ውስጥ ይሰራል በልቤ ውስጥ ይሰራል በደም ስሬ ውስጥ ይሰራል የእግዚአብሔር አይነት ህይወት በኔ ውስጥ ይሰራል በኢየሱስም አሜን በሰላም ሄዶ አይ ዘለበጋ